ሰላም ጤና ይስጥልን ተመልካቾቻችን እለታዊ ዝግጅታችን ጀምረናል ዛሬ ከእናንተ ጋር ቆይታ የማድርገው እኔ እያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ዛሬ እንግዲህ የመወያያ አጀንዳ ነው። የሽግግር ፍትህ አዎንታዊና አሉታዊ ተጽዕኖዎች እንዲሁም ተግባራዊነቱ አሁን ላይ ባለው የኢትዮጵያ ፖለቲካዊ ምህዳር ውስጥ እንዴት ተቀበራል የሚለውን በዝርዝር እናያለን ማለት ነው በተለይ የሽግር ፍት ሲነሳ አስከፊ ግጭቶች ጭቆናዎች እና የመብት ጥሶቶች ተከትሎ ተጠያቂነት እንዲኖር ፍትህና እርቅ እንዲሰፍን በማድረግ ዘላቂ ሰላም እንዲፈጥር የሚያደረግ ስራዎችን የሚያጠቃልል መሆኑ ይታወቃል አገራት ከደረሰባቸው በተለይ መጠነ ሰፊ የሆኑ የመብት ጥሰቶችን ሁኔታዎችን በተመለከተ ተጠያቂነት ለማስፈን ፍትህን እርቅንና ሰላምን በአማካለ መልኩ ተግባራዊ ለማድረግ ሽግግር ፍትህ እንግዲህ ትልቅ አውንታዊ ተጽዕኖ እንዳለ ይታወቃል በተለያዩ አለም ሀገራትም ተግባራዊ ሲሆን እንደቆየ ይታወቃል ከዚህ ጋር ተያይዞ ዩናይትድ ኔሽን አፕሮች ቱ ትራንዚሽናል ጃስቲስ ን ጋይዳንስ ኖት ኦፍ ሴክሬታሪ ጀነራል ተብሎ በ2010 ኢሮያን አቆጣጠር የወጣ መሆኑ ይታወቃል በአፍሪካም በ2010 ዓመ ምህረት በአዲስ አበባ የጸደቀው የአፍሪካ ህብረት ሽግግር ፍትህ ፖሊሲ ማዕቀፍ መውጣቱ ይታወቃል ይሄም አዲስ ኤዩ ትራንዚሽናል ጃስቲስ ፖሊሲ በ2019 የወጣ መሆኑ ይታወቃል የሽግር ፍትህ እንግዲህ ሲነሳ የተለያዩ ሀገራት መደበኛ እና ባህላዊ እንዲሁም መደበኛ ያልሆኑ የፖሊሲ እርምጃዎችን እና ተቋማዊ አስራሮችን ተጠቅመው ያለፉ ጥፋቶችን ክፍፍሎችን አለመመጣጠኖችን ለማስወገድ ለደህንነትም ሆነ ለዲሞክራሲ እንዲሁም ማህበራዊ ኢኮኖሚያዊ ለውጥ ስርዓት ግንባታ ምቹ ሁኔታ ለመፍጠር የሚያደርግ መሆኑ ይታወቃል ከዚህ ጋር ተያይዞ እንግዲህ በዛሬው እለታዊ ዝግጅታችን እንግዳ ጋብዘን ከናንተጋር ጋር ቆይታ እናደርጋለን ከፍታ ቆይታ ተመልሰን እንመጣለን አብራችን ቆዩ ተመልሰን መተና ተመልካቾቻችን ዛሬ እንግዳ ያደረግ ነው እንግዲህ በፍቃዱ ድሪባ የሰብዊ መብት ተሟጋችና የህግ መምር ናቸው አክብሮ ስቱዲዮ ስለመጡ በአድማጅ ተመልካች ስም አመሰግናለሁ እኔም አመሰግናለሁ መልካም እንግዲህ የፍትህ ሽግግር ፍትህ ጉዳይ እንግዲህ አሁን ተግባራዊ ለማድረግ መንግስትም ጥረት እያደረገ ያለበት ሁኔታ አለ ከዚህ ጋር በተያያዘ ሰላምን ለማምጣት እርቅን ለማምጣት በተለይ ያለፉ ጥፋቶች ክፍሎች እነዚህን ለማርገብ አላማ አድርጎ እየሄደ እንደሆነ ይታወቃል ግን እስኪ በስፋት እንደ መግቢያነት ለዕለታዊ ዝግጅታችንም ሽግግር ፍትህ ዋና ዓላማ ያደረገው ምንድን ነው ማለት እንችላለን በጣም ጥሩ ጥያቄ ነው ወቅታዊም ነው በነገራችን ላይ በዚህ አጋጣሚ ኢሳትን በጣም ላመሰግን ወዳለው ምክንያቱም እንደዚህ አይነት ኢሹ አይ ብዙ ትኩረት እየተሰጠው አይደለም ያለው የሚዲያ የአየር ሰዓትም የተለያዩ የሲቪል ማህበረሰቡም መንግስት ራሱ የተሰጠው ትኩረት እንደ ትልቅ ሀገራዊ ፕሮጀክትነቱ እና ጉዳይነቱ በቂ ነው ብዬ ስለማላስብ እንደዚህ አይነት ትኩረት ሰጥቶ እንደዚህ አይነት ኢሹ ላይ ለመነጋገር ስለጋብዛችሁኝ ከልብላ አመሰግን ወዳለው የሽግር ፍትህ እንግዲህ በጣም ለብዙ ሀገራት ከነበሩበት ቀውስ ወጥተው ዛሬ ላይ በጣም ጥሩ ቢያንስ የሚራመድ ማህበረሰብ የፈጠሩ ስርዓት የፈጠሩ ሀገራትን የፈጠረ ድልይ ወይንም ደግሞ የመሸጋገሪያ ድልይ ነው ማለት እንችላለን እንግዲህ የሽግር ፍትህ በውስጡ ብዙ ነገር ይይዛል አንድ ማህበረሰብ ከነበረበት የተለያዩ ቀውሶች የሰብዊ መፍት ጥሰቶች የዲሞክራሲያዊ ተቋማትም እንደዚሁም ደግሞ የዲሞክራሲ ስርዓት በአጠቃላይ ካለመኖር የተነሳ ወደ ብጥብጥና ግጭት ይገባል በዛም የተነሳ የሰው ህይወትን ጨምሮ በጣም ብዙ አይነት ጉዳቶች ያደርሳል ማለት ነው ስለዚህ እንደዚህ አይነት ነገር በሚደርስ ሰዓት ደግሞ ጉዳዩ ሀገራዊ ስለሚሆን አንድ ወጥ በሆነ ፍርድ ቤት ወይም ደግሞ በተለመደ ኦርዲነሪ በምናቃቸው የህግ ስርዓቶች መብትሄ ልንሰጠው አንችልም ማለት ነው ስለዚህ እንደዚህ አይነት ቀውስን መውጣት የሚችሉት ብዙ ሀገራት በሽግግር ፍትህ ነው ተብሎ ይታሰባል የሽግግር ፍትህ በውስጡ እንግዲህ ፍትህን ብቻ አይዝም ፍትህን ይዛል ተጠያቂነትን ይይዛል እርቅ እና ሰላምን ይይዛል ካሳን ይይዛል ጉዳዩም ደግሞ ተመልሶ እንዳይመጣ የጋራ መግባባትን በማስቀመጥ የሚቋጭ ነው ማለት ነው ስለዚህ ህጋዊ አውድም አለው ፖለቲካና ማህበራዊ አውድም አለው ስለዚህ የነዚህ ድምር ውጤት የሆነ ኮምፕሬንሲቭ ወይንም ደግሞ በጣም ልንለው እንችላለን የብዙ ነገሮች ድምር ውጤት የሆነ ስርአት ነው ማለት ነው ሂደት ነው ማለት ነው የሽግር ፍትህ ስለዚህ ባጭሩ እነዚህ ብለን እንድናየው እንችላለን መልካም በተለይ አሁን ሀገራችን ላይ ተግባራዊ ለማድረግ ካሰብን በኋላ ከ2010 ዓመት ጀምሮ ባሉ የፍት ማሻሻያ ስራዎች ተደርገው ነበረ ጥሩ የሚባል ቢሆንም ሰብአዊ መብት ጥሰቶች አልቆሙም አለመረጋጋቶች አሉ ግጭቶች አሉ መፈናቅሎች አሉ የእርስ በርስ ጦርነቶች አሉ አለፊ የዜጎች ሞትም አለ ስደት አለ ይሄ ሁሉ ባለበት ሁኔታ የሽግግር ፍትህ ዘዴዎችን ከግጭት በኋላ ባሉ ማህበረሰቦች ላይ በተለይ ብሔራዊ እርቅን እንዴት ሊያበረታታ ይችላል በነገራችን ላይ የሽግግር ፍትህ ከመጀመሪያም ጀምሮ ስናየው አላማው በጣም ረጅም ግብ ላይ ያተኮረ መሆን አለበት ከመነሻችን ወደኋላም ረዘም ብሎ መሄድ አለ አንዳንድ የሀገራቱ ሁኔታ ወደፊትም ደግሞ የሚመለከተው ነገር በጣም ረጅም ነው የሽግር ፍት ማለት ጊዜያዊ ተኩስ አቁም ስምምነት ማለት አይደለም የሽግር ፍትህ ማለት አንድን ግጭት ለማቆም ለማቆም የሚደረግ ስምምነትም ማለት አይደለም ወይንም ደግሞ የተወሰኑ አካላትን ተጠያቂ የማድረግ ስርዓትም አይደለም የሽግር ፍትህ በጣም ኮምፕሬንሲቭ ነው ያ ማለት ከ አስር በኋላ ኢትዮጵያ እያጋጠሟት ያሉት ችግሮች ምናልባት ወደኋላ ብዙ ዘመን ሄደን የተጠራቀሙ ችግሮች ድምር ውጤት ሊሆን ይችላል እንደ ሀገር እያጋጠመን ያለው ማለት ነው ስለዚህ ችግሩ ይሄ ነው ብለን ብቻ አንድ ቦታ ላይ የምንቆሙ አይደለም ስለዚህ ምንድን ችግራችን እንደ ሀገር ዛሬ ላይ የደረስንበት በጣም እየወረድን እየወረድን እንደ ማህበረሰብ ሰው በሰውነቱ መቆጠር እስኪያቆም ድረስ የደረስንበት ሂደት ነው ያለው እና ለዛ መሰረታዊ ችግራችን ምንድን ነው እዚያ ደረሰን ምንድን ነው የፖለቲካ ስርአቱ ነው ዲሞክራሲ ተቋማት ማጣት ነው የተደራረቡ የረጅም ጊዜ የሰብዊ መብት ጥሰቶች ናቸው የጋራ የሆነ እንደ ማህበረሰብ የጋራ ትርክት ኢትዮጵያ ምንላት ለምሳሌ ኮመንሊ የምንግባባባቸው የጋራ ጉዳዮች ሊኖሩ ይገባል ለምሳሌ የጋራ አርማ ያስፈልገናል የጋራ የምንስማማበት ሀገራችን ላይ ያሉ ኢትዮጵያን ኢትዮጵያ የሚያስብሏት በአለም አቀፍ ሪኮግኒሽን ያገኘንባቸው ኢትዮጵያ ሲባል አንድ የውጭ ዜጋ ምሮስ የሚመጡ ጉዳዮች አሉ ነገር ግን አብዛኛው ኢትዮጵያውያን ደግሞ የማንስማማባቸው ማለት ነው ስለዚህ እነዚህ ሁሉ ድምር ውጤት ናቸው እዚ ያደረሱን የሚለው በጣም ብዙ አይነት የጥያቄ ምልክቶች አሉ የሽግር ፍትህ እነዚህ የጥያቄ ምልክቶችም ጭምር አብሮም ይፈታል እና ብዙ ጊዜ አንደኛው መታረም ያለበት እኔ ፐርና በጣም ሰዎችን እንዲያስቡ ምፈልገው ነገር የሽግር ፍትህ በቅርቡ በሰሜኑ የሀገሪቷ ክፍል የተደረገውን ጦርነት ለማድረቅ ብቻ የሚደረግ አይደለም ወይንም ደግሞ የሆነ ጉዳይ አይደለም ይሄን እኔ ብቻ ሳልሆን ምለው አሁን ድራፍት የተደረገ ፖሊሲ አለ እየተረቀቀ ማለት ነው በቅርቡ አይ ቲንክ ወደ መጽደቅ ሊገባ ይችላል የሚል ግምት አለኝ ወርኪንግ ግሩፕ የሚባል አንድ ግሩፕ ተቋቁሞ ኢንዲፔንደንት ኤክስፐርቶች ያሉበት ወይንም ባለሙያዎች ያሉበት ማለት ነው ተቋቁሞ ያረቀቀው ነው ያንን ፖሊሲ ስለዚህ ህዝባዊ ውይይት ተካሂዶበታል እነዚህ ህዝቦች በዛ ፖሊሲ ጉዳይ ላይ ያስቀመጧቸው ነገሮች አሉ ለምሳሌ ከምን ጊዜ ጀምሮ የሰብዊ መብት ተጠያቂነት ይኑር የሚሉ አማራጮች ተቀምጠዋል ከዚህ ዓመ ምት ከዚህን ጊዜ ምናምን የሚል ማለት ነው ስለዚህ እያንዳንዱን ነገር ይዳስሳል ማለት ነው ስለዚህ ከ2010 ጀምሮ ላይሆን ይችላል የሚታየው ከኢህአዲግ ጀምሮ ሊሆን ይችላል ወይም ደግሞ ከሽግግር መንግስቱ ጊዜ ጀምሮ ሊሆን ይችላል ከደርግ ሊጀምር ይችላል ከዛም ወደ ኋላ ሊሄድ ይችላል ይህን አሁን እንግዲህ በአጠቃላይ ድራፍት ፖሊሲ ላይ የተቀመጡት አማራጮች በሚሉት በፐርሰንት ተቀምጧል ይሄን ያልዝብ እንደዚህ ይፈልጋል ተብሎ ማለት ነው ስለዚህ እዛ ላይ መሰረት አድርገን የምንወያይበት ይሆናል ነገር ግን በአጠቃላይ ለጊዜው ማህበረሰባችንም ማወቅ ያለበት ትልቁ ነገር የሽግግር ፍትህ ለአንድ ሀገር በጣም እጅግ ወሳኝና መሰረታዊ ጉዳይ ነው በቃ አንዴ ይሄን ካደረግን በኋላ የሚያጨቃጭቁን ነገሮችን በሙሉ አስረን እርቅ የሚያስፈልጋቸውን እርቅ በእርቅ ጨርሰን የህግ ተጠያቂነት ያለባቸው በተለይ ደግሞ ትላልቅ ወንጀሎች አሉ ለምሳሌ በአለም አቀፍ የሰብዊ መብት ላይ የተቀመጡ አለም አቀፍ ወንጀሎች የምንላቸው ወይም ግሬቭ ማራት ቫሽን የምንላቸው ወይም ደግሞ ሌሎች ጥሰቶችም አሉ የሰብዊ መብት ጥሰቶች እነዚህን ጥሰቶች የፈጸሙ አካላት ተጠያቂ የሚሆንበት አካንቲቢሊቲ የምንለው እንግዲህ የሽግር ፍት አንደኛው አካል እሱ ነው እሱን የምናረጋግጥበት ሊሆን ይችላል ማለት ነው ሌላኛው ቀድም እንዳልኩት እርቅ ነው በቃ የተበደለም ካለ የበደለም ካለ በቃ ይቅር እንባባል ከልብ ይቅር የምንልበት ከልብ ይቅር ተባብሎ ምክንያቱም አንዳንዴ የሚያመረቀዙ ቁስሎች አሉ ለጊዜው በፖለቲካ የታለፉ የሚመስሉ ግን የማይቆሙ ጊዜ እየጠበቁ እያመረቀዙ ቀጥታ እሱ አይመስልም ሁኔታውን ሂደቱን አካሄዱ ምናምን ይቀይራል ግን ድጋሚ በሌላ መልኩ በሌላ መልኩ ያገርሻል ቤትኛውም አለም ክፍል ውስጥ ተጠያቂነት ካልሰፈነ ሰላምን ያረጋገጡ አካላት በጣም ጥቂቶች ናቸው እነሱም ደግሞ ጋረንት አይደለም ወይንም ደግሞ አስተማማኝ አይደለም ስለዚህ ሁለቱንም ሰላምን ይፈልጋል እርቅን ይፈልጋል ተጠያቂነትን ይፈልጋል ካሳም ይፈልጋል እንግዲህ በዚህ ሁሉ ጉዳት ሲደርስ ደግሞ የሚጎዱ አካላት ይኖራሉ ሴቶችን ጨምሮ ህጻናትን ጨምሮ የተደፈሩ በደል የደረሰባቸው ማህበረሰብ ክፍሎች ይኖራሉ እነዚህን መካስ ይፈልጋል ጉዳዩ ደግሞ ድጋሚ እንዳይነሳ ማድረቅ ይፈልጋል እሱ ደግሞ ድጋሚ እንዳይነሳ ማለት ነው ለምሳሌ ችግሩ የደረሰው ዲሞክራሲያዊ ተቋም ባለመኖር ምክንያት ከሆነ ሌላው አሁን ድጋሚ እንዳይነሳ ስንል እዚ ልናነሳ የምንገባው አንድ ጉዳይ አለ በተለይ ይሄ የተፈጠረባቸው አካባቢዎች ማህበረሰብ ክፍል አለ ተጎድቻለሁ የሚል ይሄኛው ጎድቶኛል ይሄኛው ተጎድቻለሁ አይነት ስሜት ያላቸው እነሱን በትክክለኛው መንገድ ሊያስታርቅ የሚችል ዳግም ጦርነት ቢነሳ ግጭት ቢነሳ እነዚህ አካባቢዎች ናቸው ከላይ የፖለቲካል አባላት ወይም ይሄ ኤሊቱ ወይም እርስ በርስ ሊገናኝ የሚችል አሁን ፀብ አጫሪ ናቸው ምንላቸው ኤሊቶችም አሉ እነሱ ከላይ ሊታረቁ ይችላሉ ግን ውስጥ ያለው ማህበረሰብ ጋር እታች ወርዶ ተፈጻሚ እንዲሆን ከማድረግ አንጻስ ምን አይነት ነገር ሊፈጠር ይገባል ነው ምትለው ያ ለዛም ነው የሽግር ፍትህ ለየት የሚያደረገው ባህሪ እሱ ነው በነገራችን ላይ ፍቱ የሚካሄደው በማን መሀል ነው ከተባለ በህዝቦች መካከል አሁን አንደኛው እንትን እሱ ነው ብዙ ጊዜ ያለው የኢሊቶች ጉዳይ አይደለም የፖለቲካ ድርድርም አይደለም የሽግር ፍትህ ማለት ማህበረሰብ በማህበረሰብ ደረጃ አድሬስ የሚደረግበት ትልቅ ሀገራዊ ጉዳይ ነው ስለዚህ ከትንሽዬ ፃን ጀምሮ እስከ እድሜ ጠገብ አዛውንት ድረስ ያሉ የማህበረሰብ ክፍሎች በሙሉ ይነካል ማለት ነው ስለዚህ ለምሳሌ የሽግር ፍትህ ተደረገ ሲባል ፍትህ ያ ፍት የሚደረገው ለሆነ ቡድን አይደለም ወይንም ለሆኑ ኢሊቱ ግሩፕ አይደለም በአጠቃላይ ለማህበረሰቡ ነው የሚደረገው ስለዚህ ከሱ አንጻር ምን ይፈልጋል በራሱ የሽግር ፍትህ ራሱን የቻለ ሂደት ስለሆነ ራሱን የቻለ አንድ ቴማቲክ ጉዳይ ስለሆነ ራሱ የሚጠይቃቸው ጉዳዮች አሉ ለምሳሌ ሲባል ተበዳይ ተበድያሉ የሚል ማህበረሰብ ክፍል ኢትዮጵያ ውስጥ አለ ስለዚህ ያንን ማህበረሰብ ክፍል ማናገር ይፈልጋል ማለት ነው በደሉ የደረሰበት ከመንግስት አስተዳደር ሊሆን ይችላል ከተለያዩ አካላት ሊሆን ይችላል ግን ደርሷ አልደረሰም ደግሞ የሚለው ምን ይፈልጋል ማለት ነው እውነት ይፈልጋል ሌላኛው ያልጠቀስኩት የኮምፖነንት የምንለው ወይንም ደግሞ የሽግር ፍትህ አካል አንደኛው ነገር ደግሞ ሌላኛው ምንድን ነው እውነት ነው እውነት ማለት አሁን እኛ ሀገር ውስጥ በጣም ለብዙ ጊዜ ናሬት የሚደረጉ ጉዳዮች አሉ ተበድ ያሉ አልተበደልክ እውነታው ሌላ ሆኖ ሳለ ተበድልል የሚል በጭንቅላት ውስጥ እየተቀረጸ ወይንም የተበደለ አካል አለ ወይንም በደሉ ተጋኗል ወይንም አልተበደለም ወይንም ተበድሏል ሁሉ ጉዳዮች የምናረጋግጠው እውነት ነው አይደለም የምንለው በሽግር ፍት ውስጥ ነው የሚለው አካል ተበድሏል አልተበድለም የሚለውን ፖለቲካሊ ሰዎች እንደየራሳቸው ፖዚሽን ተበድሏል ብሎ ስታንዲንግ የሚይዘዋሉ አቋም የሚይዘዋሉ አልተበደለም ብሎ ደግሞ አቋም አሉ። ይህንን ግን ሪካውንስል ማድረግ ይፈልጋል ልክ ይህንን ጉዳይ ስታነሳ ከዚህ በፊት ግን እርቀ የሽግግር ፍትህ ከመምጣቱ በፊት ምክክል ኮሚሽን ተቋቁሞ ነበር ምክክር ኮሚሽን ከተቋቋመ አመታት አልፈወታል ወደ ስራ ከገባ ምን ያክል ተፈጻሚ ሆነ ሌላ ጥያቄ ነው ምን ያክል ውጤታማ ሆነ ምን ያክል ማህበረሰብ ክፍሎች ላይ ውይይት ተፈጥሮ እነዚህ ችግሮች መጡ ሽግግር ፍትህ ከመምጣቱ በፊት እንደ ቅድሚያ ልንጠቀምበት የምንችለው ትልቅ እድል ነበረ ማለት ይቻላል ግን ምን ያክል ተሳታፊ ሆኖ ምን ያክል ይሄን ችግር አነሳ የሚለው በምክክር ኮሚሽን ራሱ አጀንዳ ነው ልንወያይበት የምንችልበት ጉዳይ ሆኖ ሳለ ግን ውጤታማነቱን ልናነሳ አንችልም ወይ ከዚህ በፊት የነበሩ ልምዶች ምንድን ነው የሚያሳዩት የሚለውንስ ከዚህ በፊት በኢትዮጵያ ውስጥ በጣም ብዙ ልምዶች አሉ የሽግር ፍትህ ያልሆኑ ግን የሚመስሉ በጭሩ ላንሳል አንደኛው ደርግ እንደመጣ ያለስላሴ መንግስትን ከተካ በኋላ የመጀመሪያው ነገር ለማድረግ የፈለገው የሽግር መንግስት ተካሂዷል ከዘውዳዊ አገዛዝ ወደ አብዮታዊ ነው ወደ ሶሻሊዝም አብዮታዊ አብዮተኛ መንግስት ነው የነበረው ግን ሶሻሊዝም የምንለው ነው አይደለ የመንግስት ሽግግር እንዳደረገ አንደኛው ደርግ ለማድረግ ሲሞክር የነበረው ምንድን በወሎ ድርቅ አማካኝነት ለምሳሌ የተጎዱ ለዛ ጉዳት ደግሞ ኮራፕትድ በመሆን ሙስናን በመስራት ድርቁን እንዲባባስና ብዙ ሰዎች እንዲያልቁ ምክንያት የሆኑ የኃይለስላሴ ባለስልጣናትን ተጠያቂ ለማድረግ ኮሚሽን አቋቁሞ ማጣራት ጀምሮ ነበር ለምሳሌ ማለት ነው ከዛ በኋላ ግን ምንድነው ፌል ያደርገው ኢንቴንሽኑ ደርግ በሰዓቱ ጠቅልሎ ስርዓቱን ማስተዳደር እንጂ የሁሉ ማህበረሰብ ጉዳይ ያሳስበው ወይም በአጠቃላይ የኢትዮጵያ ማህበረሰብ መሬት ላራሹ ብሎ ለምሳሌ መሬትን መለሰ ምና ግን ምንድ ተፈጥሯል ማለት ነው መሬቱን በጭሰኝነት የነበሩት ሰዎች መሬቱን በሚወስዱበት እና መሬቱን በሚያጡት ባላባት ሆኖ የነበሩ የብዙ መሬት በሚሆነው ማህበረሰብ መካከል እኮ ጸብ ነበር አይደለ ስለዚህ የአጸብ ጸብ ቀጥሏል በእርቅም አልተፈተም በሰላምም አልተፈተም መንግስት በኃይል ነው የተቀበለው ስለዚህ ወታደራዊ አገዛዝ ለረጅም ዓመት ሀገር የተወሰለ ነበረ ዝም ዝም ተባብሎን የቀጠለው ስለዚህ እነዛ ግሩፖች እየወለደ የተዋለ ዘር እየተተካ ጠላትነቱ መኖሩ አይቀርም በነገራችን ላይ በክላሱ መካከል ማለት ነው በሶሻል ክላሱ መካከል አንደኛው እሱ ነው ሁለተኛው ደርግ ወዲያውኑ ሌላኛው የወሰደው እርምጃ የኃይለ ባለስልጣናትን የነበሩ እነዛ ስልሳዎቹ መረሸን ነበረ ስለዚህ ወዲያውኑ ኮሚሽኑ ስራውን አቆመ ማለት ኢንቨስቲጌት ሲያደርግ የነበረው ኮሚሽን ስራው ሊሰራ አልቻለም ምክንያቱም ያው በቃ አብዮቱ ተረከበ ማለት መስተዳደሩ ስለዚህ አንድ ወርቃማ ድል አጣን ማለት ነው በዛ ዘመን ሁለተኛው ኢሃዲግ ከመጣ በኋላ ነው ኢሃዲግ ከመጣ በኋላ ልዩ አቃቢ ህግ የሚባል ስፔሻል ፐብሊክ ፕሮስኪተር የሚባል እንትን አቋቁሞ ነበረ በፍትህ ሚኒስቴር ደረጃ ይሄ ስራው ምንድን ነው የነበረው ያው ተረኛ ስለሆነ ይሄኛው በተራ ደግሞ የደርግ ባለስልጣናትን ተጠያቂ ማድረግ ስራ ነበር የሰራው ብዙዎችን ከስልጣናቸው ማባረር ሙሉ በሙሉ ኦቨርቴክ አድርጎት ኢህአዲግ ያው ሙሉ በሙሉ ተቆጣጥሮት ነበረ ስልጣን የተፈጠረው ግን ጋፕ ምንድን ነው እዛ ፐብሊክ ሲቋቋም ይሄ ልዩ ሀቃቢ ሲቋቋም ከተቋቋማ አይቀር በኢህአዲግ ዘመንም ራሱ የህዋት ለምሳሌ በህዋት በኩል የነበሩት ወይም ደግሞ ኢህአዲግን የመሰረቱት አካላት ተዋግተዋል በሚዋጉ ሰዓት የተፈጠሩ የመብት ጥሰቶች በጦርነቱ ያስከተላቸው ጉዳቶች እኮ የዛዘነ ምንም ነበሩ በነገራችን ላይ ስለዚህ እሱንም አድሬስ ማድረግ ነበረበት በደርግ በኩልም የተዋጉ በዛኛው በኩልም የተዋጉት ምናምን አካላት ሁሉም ኢትዮጵያውያን ናቸው ስለዚህ የደርግ ወታደር ሆኖ አባቱን ያጣ ልጅ ስቲል ውስጡ ቁጭት ይኖራል እሱን አድሬስ አላረገም ነው አላከመም ነው ስለዚህ የሽግግር ፍትህ ሳይሆን የተካሄደው ምንድን ነው የስርዓት ለውጥና ያ ስርዓት ደግሞ በፈለገው መንገድ ለዛ የሚሆን መንገድ መፍጠር ምቹ ነው ሴሌክቲቭ ነው ታርጌትድ ነው ማለት የደርግን ባለስልጣናት ብቻ ታርጌት ያደረገ ፕሬዚዳንቱን ጨምሮ የሞት ፍርድ ያስወሰነ ስትተው በጣም ጠንከር ያለ ውሳኔ ያሱሰነ መናምን ነው ሂደቱ ግን ደግሞ ኢንክሉሲቭ አይደለም ወይንም ኮምፕሬንሲቭ ሁሉን አቀፍ አይደለም ነው ለመሸጋገር ስለዚህ ሁለተኛ ወርቃማ አጣማ ነው ስለዚህ ከቀይ ሽብር ወደ ወደ አብዮታዊ ዲሞክራሲያዊ ኢህአዲግ ስንሸጋገር ያ ሁሉ ጉዳይ አድሬስ አድርጎ አክሞት ቢያልፍ ኖሮ ጄኒን የሆነ ስርዓት ቢፈጥር ኖሮ ዛሬ ላይ የሚኖረው ጉዳ በርደኑ ቀነስ ሲል ነበር ማለት ነው ከዛ የአሁኑ ላይ ነው 2010 ላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተለያዩ ሙከራዎች ተሞክረው ነበር ለምሳሌ ከዚኛው ከናሽናል ዲያሎ ከምንለው ኮሚሽን በፊት እርቀ ሰላም ኮሚሽን ነበረ የድንበር አጣሪ ኮሚሽን ነበረ እነዚህ ሁሉ ኮሚሽኖች እኮ በኮሚሽን ደረጃ ካያቸው ስልጣንና እንትናቸው የኮሚሽን ነው ያ ማለት አሁን ከተቋቋሙ ኮሚሽን ያነሳ አይደለም ስልጣናቸው ማለት ነው በአዋጅ የተቋቋሙ ናቸው ኮሚሽን ደግሞ አሁን ኦፕሬት እያደረገ ነው እነዛ ግን ወዲያውኑ ፌል ያደረጉት ለምንድነው ፌል ያደረጉት ነው ሾርት ሳይተር ነበሩ ሲቋቋሙም ጀምሮ ናሽናሊ ያለውን ጉዳይ በሙሉ ያክማሉ ተብለው የታሰቡ ናቸው ብዬ በግላ ነው ስለዚህ በጣም አጭር ሳይት ነበሩ ምንም አልሰሩም በነገራችን ላይ እንደውም ይራዘምልን የሚሉላ ጥያቄ ጠይቀው ነው የፈረሱት ምንም ሳይሰሩ እንደሆነ እንደው ሲፈርስም ምክር ቤት ላይ ይፋ የወጣበት ሁኔታ አለ ምንም ሳይሰራ ምንም ኮሚሽኑ እዚህ ግባ የሚባል ስራ ሳይሰራ ሙሉ በሙሉ የፈረሰበት ሁኔታ አለ ከዛ እሱን ተክቶ የተቋቋመው ምክክር ኮሚሽን ነው ምክክር ኮሚሽን ላይ የሚመጡት ጥያቄዎች አሉ እነሱ ጋር በዝርዝር አንገባም ግን አሁንም እርቀ ሰላም ኮሚሽን እንደዛ ሆኖ ምክክል ኮሚሽን እንደዛ ከሆነ አሁንም ፍትወየሽግር ፍትህን በሰፊው እውነትም ትክክለኛ ህግ ፍት እንዲሰፍንና እርቅ እንዲመጣ ከተፈለገ የሚመጡ ተግዳሮቶችን ማየት የለብንም ወይ ምን አይነት ተግዳሮቶች ሊፈጠሩ ይችላሉ በተለይ ይሄ በሚተገበርበት ጊዜ ምን አይነት ነገሮች ሊመጡ ይችላሉ ከነዚህ ልምዶች ተነስተን ከሰላም ኮሚሽን ድንበር ኮሚሽን ጋር ተያይዞ ፌል ያደረግ ምንም ስኬታማ ያልሆንባቸው ጉዳዮች ስላሉ ከነሱ ተምረን ምን አይነት ተግዳሮቶች ሊመጡ ይችላሉ እስ አንተ የታዘብኮ ነገር ካለ በዚህ ጉዳይ ሊነሳ የሚችል ተግዳሮቶች ካሉ እነሱን ጥሩ ጥያቄ ነው ስለዚህ ለዛ ነው ያነሳው እነዚህን ጉዳዮች በሙሉ እነዚህ ሁሉ ያጋጠሟቸው ተግዳሮቶችና ሰክሰስፉል ሆኖ ኢትዮጵያን የምርም እንዳያሻግሩ መሰናክል የሆኑበት ምክንያት አንደኛው ሾርት ሳይደድ መሆናቸው ግባቸው አጭር ነው በጣም በሰዓቱ የነበረውን ስርዓት ብቻ ሜንቴን ከማድረግ የዘለለ አልነበረም ነው ስለዚህ ይሄኛው እንደዛ አይደለም በባህሪው በባህሪው በጣም ኮምፕሬንሲ ብዙ ሁሉን አቀፍ የሆነ ነው እንዳልኩክ ለምሳሌ አሁን የምክክር ኮሚሽኑ ማማከር ነው ስራው የሽግግር ፍትህ ኮሚሽን ሲቋቋም ግን ን ወደ ሶስት ኮሚሽን ይመስለኛል አፕሮቹ እየታሰበ ያለው ግን ይሄ ኮሚሽን ዞሮ ዞሮ ሲቋቋም ግን እውነትን ይፈልጋል እርቅና ሰላምን ይፈልጋል ፍትህን ይፈልጋል ተጠያቂነት ይሁን ይፈልጋል ስለዚህ እነዛ ከመሰረታቸው ጀምሮ የሚነጻጸሩ አይደሉም ለማለት ፈልጌ ነው ነገር ግን ይሄ ራሱ በራሱ ደግሞ የሚያጋጥሙት ፖቴንሻል ቻሌንጆች አሉ ከሌሎች ሀገር ተሞክሮም ልናየው እንችላለን ከራሳችን ከአሁን ካለው ነባራዊ ሁኔታም ልናየው እንችላለን አንደኛው አስቻይ ሁኔታ ወይም ደግሞ ኮንዲሲቭ ማለት ነው ስለዚህ ኢትዮጵያ ውስጥ የሽግግር ፍትህን ለማስጌድ የመጀመሪያው በጣም አስፈላጊው ጉዳይ አስቻይ ሁኔታ መፈጠር ይኖርበታል የሽግር ፍትህ ውይይትን ይፈልጋል እንዳልኩክ ኢትዮጵያ ውስጥ ተበድ ያሉ የሚል የማህበረሰብ ክፍል አለ ተጎድቸ ሁሉም እንደየራሱ ማለት ነው የተጎዳ በተለያየ አካላት ማለት ነው የደረሰበት ጉዳት ቁስል መታከም ያለበት ጉዳይ አለ እነዚህን ጉዳዮች ደግሞ ለማከም ውይይት ይፈልጋል ዲያሎግ ይፈልጋል ንግግር ይፈልጋል ለመነጋገር ደግሞ መንቀሳቀስ አለብ ህዝቡ ከቦታ ቦታ ማንቀሳቀስ ማወያየት አለብ የሚመለከታቸው የትራንዚሽናል ጀስትሱ ወይም ደግሞ የሽግር ፍቱ ኮሚሽን አባላት እየተንቀሳቀሱ ማወያየት ምናምን ያለባቸው ለዛ ምን ይፈልጋል በጣም አስቻ የሆነ የሰላም ሁኔታ ይፈልጋል ደህንነት ይፈልጋል ተንቀሳቀሰ ለመወያየት ምናም ማለት ነው እና አሁን ያለው ትንሽ ስጋቴ ምንድን ነው አሁን ባለው ሁኔታ ውስጥ በየቀኑ ሰዎች የኢንሴኩሪቲ ጉዳይ በሚሰማቸው ሁኔታ ውስጥ የሽግር ፍትህን ለማስኬድ ትንሽ አደጋሽ ሊሆን ይችላል ማለት ነው ስለዚህ አንደኛው ውጤታማነቱንም ጥያቄ ውስጥ ይከታል ማለት ነው በደንብ ይከታለው ምክንያቱም ፕሮሰሱ ትክክል ካልሆነ የሚያመጣው ኮንስኩንስ በጣም አደገኛ ነው የሚሆነው እንደውም ይገርምህ የዓለም አቀፍ ተሞክሮ እንደሚያሳየው ከሆነ የሽግር ፍትህ ሞክረ ካልተሳካል የሚያመጣብ ጉዳት ከነበሩ በላይ ነው የሚሆኑ ስለዚህ በጣም ስማርት ሆነን ከሞከር ነው አይቀር በደንብ አድርገን ማሳካት ጎልደን ኦፖርቹኒቲም ነው በደንብ ከተጠቀምንበት ካልተጠቀምንበት ግን የሚያመጣው ውጤት ፌል ማድረግ ብቻ አይደለም እንደ ምሳሌነት የምታነሳቸው ሀገራት ካሉ በተለይ ሽግግር ፍትህ የሚመስል ፍትህ ስርዓታቸውን በተለይ ሽግግር ፍት ሲያነሳ ባህላዊ ነገሮችንም የእርቅ ሰላም አካሄዶችንም ስለሚያካትት በእነዚህ ስርዓቶች ውስጥ ትክክለኛ የሆነ ከልብ የመነጨ ይቅርታ ሰላምና እርቅ የሚወርድበት ስርዓት ስለሆነ ነው ፍትህ የሚሰፍነው ነው ያኔ ነው በትክክል ዜጎች በትክክለኛው መንገድ አምነው በቃ ፍትህ ወርዷል የኔ ጉዳይ ታይቷል። ብሎ ሲቀርቡ ነው ያኔ ነው ይቅርታ የምንደራረገው ማለት ነው ያ መቶ የተሸጋገሩ ሀገራት አሉ ወይ እስኪ በተለይ በርካታ አፍሪካ ሀገራት ላይ አንዳንድ ጭምጭምታዎች ጥሩ ነገር እንደነበረ የምንሰማበት አጋጣሚ ለ እስኪ አንተ እንደ ኢትዮጵያ መማር አለባት የምትለው ነገር ካለ በጣም አለ በነገራችን ላይ በጣም ጎልደን በጣም ወርቃማ አደል ነው በነገራችን ላይ ሽግር ፍትህ እንዳልኩ ከታይም አንጻር ከምናምን አንፃር እኔ በራሴ ሁሌም ለኢትዮጵያ ምቆጭላት እንዳልኩ ወርቃማ ጊዜዎች ነበሩ ለምሳሌ የሽግር ፍትህ ለማስጌድ በጣም ትክክለኛው ጊዜ ለእኔ 2010 ነበረ የሽግር ፍትህ መካሄድ የነበረበት ማለት ነው ምክንያቱም የሽግግር ፍትህ እንደ ስሙ ነው በቃ ለመሸጋገር የሚደረግ የፍትህ ስርዓት ነው ተደራርቦ የመጣ የህብረተሰብም እንደ ህብረተሰብም እንደ ማህበረሰብ ክፍልም እንደ ብሄር ብሔረሰቦችም እንደ ግለሰብም ተደራርቦ የመጣ እንትን አለ ቅሬታዎች አሉ በኢትዮጵያ ውስጥ የሚነሱ እነሱም በደንብ አክሞ ለማለፍ የነበረውን 2010 ላይ የነበረውን ነገር እንደምታስታውሰው ነው ከሀገር ሀገር ድረስ የነበረው ፍቅር መነሳሳት ምናምን ጥሩ ኦፖርቹኒቲ ነበር እሱን አጋጣሚ ተጠቅመን ጄኒውን የሆነ የሽግር ፍትህ ማድረግ እንችል ነበረ እና አንደኛው ያው ለዛ እየገፋን ያለው ነገር አንደኛው ለምሳሌ የፕሪቶሪ አግሪመንት ነው እንደምታውቀው አንደኛው እዛ ላይ የተቀመጠ አንቀጽም አንቀጽ አስር ላይ የፕሪቶሪ ስምምነት ላይ ለምሳሌ በግልጽ የሽግር ፍት ይካሄዳል ይላል ለእኔ ግን እንደ አንድ ሀገር ወዳድ ዜጋ የሽግር ፍቱ ከዛ ያለፈ መሆን አለበት የሀገራት ልምድን እ ላልከው ለምሳሌ ደቡብ አፍሪካ ማንሳት እንችላለን ደቡብ አፍሪካ በጣም የተሳካ የሽግግር ፍት ካደረጉ ሀገራት አንደኛዋ ናት ትራዘንደሪ ካውንስሌሽን የሚባል ኮሚሽኑ የእውነትና እርቅ ሰላም ኮሚሽን አቋቁማ ነበረ በዛ ኮሚሽን ደግሞ በአፓርታይድ ስርዓት ውስጥ የተፈጸሙ ግፍ በደል ጭቆናን ሁሉ በእርቅና በሰላም የጨረሱበት ነው ሳውዝ አፍሪካ ለኢትዮጵያ በፍትህን ሳይሆን እርቅንና ሰላምን በሚመለከት ጥሩ ምሳሌ ናት ማለት ነው አፓርታይድን የሚያክል ስርዓት እንኳን በእርቅ ለማለፍ የቻለች ሀገር ናት ስለዚህ ጥሩ ልምድ ነው ከፍትህ አንጻር ደግሞ ያው ኒሰን ማንዴላ አንደኛው የሚተቹበት ባለቤታቸውን ጨምሮ ዊኒ ማንዴላ ጭምር የእሳቸው ፖለቲካ ተቀናቃኝ እንዲሆኑ ካደረጋቸው አንደኛው ጉዳይ የኒሴን ማንዴላ መንግስት በሰአቱ የፍትህ ጉዳይን ችላ ብሏል የሚል ቅሬታ አለ ደቡብ አፍሪካ ውስጥ አሁንም ድረስ አለ በነገራችን ላይ ስለዚህ በዛ ሂደት ውስጥ ፍትህ አላገኘንም የሚሉ አካላት በተለያየ መንገድ ግሪቫንሳቸው ወይም ቅሬታቸውን ሲያሳዩ እናያለን እንደውም ጉዳቱ የእኛ ወንድሞች ላይ ሳይቀር ይደርሳል አንዳንድ ማለት ይሄ ግድያው አንዳንድ ነገሮች ምናምን ከዛ ጋር ምንጩ እዛ ነው የሚሉ አንዳንድ ጸሐፊዎች አሉ ምክንያቱም በፍትህ ያልተሻገርከው ነገር ከሆነ ቪክቲሞቹ ወይም በደል የደረሰባቸው አካላት በተለያየ መንገድ ጥቃት ሊያደርሱ ይችላሉ የበቀል ስሜት ይኖራል ስለዚህ ሂል አልተደረገም የሚል ክሌም አለ እንግዲህ ደቡብ አፍሪካ ላይ በጣም ዘግናኝ የሆኑ አንዳንዴ የሚነሱ ጭፍጨፋዎች ግጭቶች ምናምን አሉ ስለዚህ አንደኛው እሱ አድሬስ አልተደረገም ከሚል ነው እውነትም ነው ፍትህ ማለት እንግዲህ ለምሳሌ መሬቴ የኔ ነው እያለ መሬቱን ካልመለስክለት ፍትህ አልተካሄድም ማለት ነው ተበድ ያለው እከሌ የሚባል አካል ባለስልጣን በሰዓቱ የነበረ በድሎኛል ጨቁኖኛል እያለ ያንን አካል ተጠያቂ ካላደረክለት ያው ስቲል ይቀጥላል እንትኑ ማለት ነው ሶ ከዛ አንጻር እሱ እንደዛ ነው ሌላው ሩዋንዳ ነው ሩዋንዳም በጣም ጥሩ የሆነ የትራንዚሽናል ጀስትስ ካካሄዱ ሀገራት አንዷ ናት። እንግዲህ እንደሚታወቀው ሩዋንዳ ውስጥ ረጅም ጊዜ የቆየ ጂኖሳይድ ወይንም ደግሞ የዘር ማጥፋት ወንጀል ተከስቶ ነበረ በጣም ዘግናይ ነበረ ዘግና የሚያደርገው ደግሞ በሆነ መንግስት አካል ብቻ ሳይሆን እርስ በርስ የሆነ ሲቪል ዋር በተለይ በሁቱ ና መካከል የነበረ በጣም ዘግናይ ነው የተፈጸረው ነገር እሱን የሚያክል ያ ማለት እንግዲህ ጉዳዩ እንደዚህ ሲሆን ምን ይሆናል ማለት ነው ተሳታፊዎቹ በግለሰብ ደረጃ ናቸው ማለት ነው ሁኔታንም ብናይ በተለይ አንድ ትልቁ ነገር የተሰራው ከደርግ ስርዓት ወይም ወታደራዊ ስርዓት ወደ ፌዴራል ስርዓት ሲመጣ የሃዲግ ደግሞ የተጠቀማት ስርዓት ነበረች የብሄር ጉዳይ አነሳ ሁሉም በየቦታው ያለውን ጉዳይ እንዲያነሳ ተደረገ ሁሉም ቁርሾች ተፈጠሩ አሁን እኛ ሀገር ላይ በብሄር ደረጃ ነው መወያየት ያለብን ወይስ በግለሰብም ደረጃ ወርደን በዚህ በሽግግር ፍትህ ጉዳይ ላይ መወያየት አለብን የሚለው ትልቅ ጥያቄ ነው የሩዋንዳ ጉዳይ በተለይ በግለሰቦች ደረጃ ውሳኔ የመስጠት ጉዳይም በባህላዊ ሽማግሌዎች ደረጃ የወረደበት ሁኔታ አለ ይህንን ስታይ የኛ አገሩ በዛ ደረጃ መውረድ አለበት ወይ ወይስ በብሄር ደረጃ በብሄርና በማህበረሰብ ደረጃ ያሉት ነገሮችን ጉዳይ ብቻ ማንሳት አለብን የሚለውን ጥያቄ ስለጫረብኝምንም ምንም ጥያቄ የለውም ጉዳዩ በግለሰቦች ደረጃ ነው ውይይቱ የሚካሄደው ዞሮ ዞሮ ማለት ያው ብሄርም ቢሆን ብሄር አለኝ በግለሰብ ደረጃ ውይይቱ በሚካሄድበት ሰዓት ብዙ ቁጥር ያላቸው ግለሰቦች ብሄሩን ሊወክሉ ይችላሉ ምናልባት ደግሞ ወይም አንዳንድ ምንድው እኛ ክሌም የኢንዲቪዋል መብት ጥሰቶችም ተከስተውብኛል ብሎ የሚያስባሉ በብሄር ደረጃም ደግሞ ከሪፕሬዘንቴሽን አንፃር ሂስቶሪካ ከታሪክ አንጻር ከብዙ ነገር አንጻር ጭቆና በደል ተፈጽሞብኛል የሚል ክሌም አለ እሱን ክሌም አድሬስ የምታደርገው ሰዎቹን ሰብስበ ነው ግን ሰዎቹን ሰብስበ ሲባል ደግሞ የከሌ ብሄር ተወካይን የሚል የፖለቲካ ፓርቲ ምናምን ሰብስበ አይደለም ስለዚህ በወረዳ ሌቭል ከሆነ ማወያየት ያለብህ እዛ ወረዳ ላይ የሚኖሩ የማህበረሰብ ክፍሎችን ነው እዛ ውስጥ እንግዲህ ያን ስታወያይ ያ የማህበረሰብ ክፍል የሚያነሳቸው አንኳር ጉዳዮች አሉ እነዛን ጉዳዮች ለምሳሌ እንዳልኩ ነው ላይ ፖሊሲው ላይ የተቀመጡ ነገሮች አሉ ኬት ዘመን ጀምሮ ይታይላችሁ ጉዳዩ የሚላለ ይህንን በየማህበረሰብ በየወረዳው ሄደው ዳታ ተሰብስቦ ጥናት ተደርጎ በዚህ ተብሏል ተብሎ ለፍትህ ሚኒስቴር ቀርቧል ድራፍት ፖሊሲ ስለዚህ ፍትህ ሚኒስቴር ከዛ ይጀምራል የትኞቹ ጉዳዮች እነዚህ እነዚህ ጉዳዮች የሚሉሉ ስለዚህ ዲቴይሉ ፖሊሲው ራሱ የሚፈታው ይሆናል የተቀመ ውይይት ስለተካሄደ ማለት ነው ግን የተጠያቂነትን ጉዳይ ግን ስታነሳ በብሄር ደረጃ ተጠያቂነት አንዳንዴ ላይመጣ ይችላል ምክንያቱም አሁን የወንጀል ተጠያቂነት የብሄር አይደለም የግለሰብ ነው የግለሰብ ተጠያቂነት ነው ስለዚህ የነበሩ ሀላፊነት የወሰዱ ለምሳሌ እኔ ለምሰራው ወንጀል ሀላፊ ሞኜ ዋቴቨር እኔ ለምሰራው ወንጀል ሀላፊነቱን ወስዶ ኔ ሶ የግለሰብ ሀላፊነት እዛ ጋር መረጋገጥ አለበት ማለት ነው የብሄር ጉዳይ የሚሆነው ለምሳሌ በእርቅና በሰላም ውስጥ ኢትዮጵያ ውስጥ የተለያዩ የማህበረሰብ ክፍሎችም ብሄሮችም የሚያነሷቸው ጉዳዮች አሉ ከእውነት ጋር ና ከእርቅ ጋር በተገናኘ ማለት ነው በጣም እርግጠኛ የምረግ ነገር ማህበረሰባችን በዛ ደረጃ አሁን ለምሳሌ ሩዋንዳ ለእኛ ቤስት ኤግዛምፕል አይደለም ከተፈጠረው ግጭት አንጻር ማለት ነው ሩዋንዳ ውስጥ እኛ ሀገር ያለው ከላይ ያለ የፖለቲካል ኢሊቱ የሚጫወተው ና አትሴም ታይም ደግሞ ያንን አክሰብት የማድረግ ለምሳሌ ኮመን የሆነ የስትሪ ቡክ እኮ እኛ በጣም ለማውጣት በጣም የተቸገር ሀገር ነው ኢትዮጵያ ውስጥ ምንድን ነው የተፈጠረው ለአንዱ ሂሮ የሆነው ለአንዱ ጨቋይ ነው ስለዚህ እነዚያን ጉዳዮችን ከአካውንቴቢሊቲውን በላይ እርቅና እውነትን ማውጣት እና ሰላም ይፈልጋሉ እነዚህ ጉዳዮች ስለዚህ ኤክስ የሚባል ኢንሲደንት ተፈጥሯል ኢትዮጵያ ውስጥ ከተባለ በዛ ኢንሲደንት ጉዳይ ላይ ውይይት ይፈልጋል ተፈጥሯል ወይ እንዴት ተፈጠረ ማንፈጠረው ምናምን በታሪክ ላይ ተፈጥሯል አልተፈጠረም የሚለውን ጉዳይ አውትፑቱ የሚወጣው ለዛ ነው ቀጥታ እንትን እንትን ማልልህ አውትፑቱ የሚወጣው ከሽግር ፍቱ በራሱ አሁን ለምሳሌ ይሄ ቤኔፊት ኦፍ ዶት የሚባል ነገር አለ እስኪ እንወያይበት አሁን ለረጅም ዓመታት እንደዛ ነው የሆነው የሚል አካል አለ እንደዛ አይደለም እንደዚህ ነው የሚል አካል አለ ይሄ አሁን የሽግር ፍትህ የምንለው ምን ያመጣል ማለት ነው ለሱ ጥሩ ፕላትፎርም ነው ኦኬ እንወያይ ና እንደዛ ነው እንደዚህ ነው የሚለውን ነገር ሶርታውት እናድርገው እንፍታው ያ ነው ጉዳዩ ስለዚህ እኔ ቀድሜ ጀጅ አድርጌ የመመጣ ከሆነ እንደ ምሁርም እንደ ኢሊትም እንደ ፖለቲከኞችም ሁላችንም መማር ያለብን ጉዳይ ጀጅ ከማድረጋችን በፊት ጉዳዩን ቴብል ላይ ያስቀምጠ ነው ከዚህም ከዛም ያለው ማህበረሰብ ክፍል ሊወያይበት ይገባል ነው እሱ ውይይት ግን በጣም ምን ይፈልጋል ትግስት ይፈልጋል የፖለቲካል ማኒፑሌሽንን ማውጣት ይፈልጋል ፖለቲሳይዝ ከተደረገ በጣም አደገኛ ነው ስለዚህ ፖለቲሳይዝ ሳይደረግ ክፍት የሆነ የህብረተሰብ ውይይት ይፈልጋል ያ ከተደረገ በኋላ በእርግጠኝነት የምነግር አንዳች ፖዘቲቭ ነገር ላይ እንደርሳለን ሪካውንስል መደረግ ያለበት ጉዳይ ነው ሪካውንስሌሽን ማለባጭሩ ምን ማለት ነው ጉዳዩን እንወያይበታለን እውነትን እናወጣለን በጋራ ከዛዛ እዛ እውነት ላይ ተመርኩዘን ይሄ እንደዚህ እንደዚህ የተፈጠረው የተፈጠረውን ነገር በዚህ አድሬስ እናድርገውና ወደፊት እንሻገር የኋላኛውን ታሪክ በዚህ መንገድ እንዝገው ተብሎ መቋጠርና መዘጋት አለበት ካልሆነ ሁሌም ከዛ እየተመዘዘ ነው ያው ፖለቲከኞቻችንም አሁን ይሄንን ስና እኛ ሀገር ላይ ትንሽ ነገሩን መጥፎ የሚያደርገው የጋራ ታሪክ ሆኖ ለጥቁሮች ራሱ ትልቅ መመኪያ የሆነው ታሪካችን ጭምር እየመዘዝን ለጸብ የምናደረግበት ጉዳይ ስላለ ነው ግን ትክክለኛው ፍትህ ስታመጣ በመንግስት ተቋማት ስር ባሉ አሁን ይህንን በዋናነት የያዘው የፍትህ ሚኒስተር ነው በፊት ሚኒስተር ስር ነው ምን ያክል በፊት ሚኒስተር ስር ትልቅ ጥያቄ የፍትህ ጥያቄ አለ ተብሎ በየቦታው የሚነሳ ጭምጭምታ ስላለ ነው ሰው ገለልተኛ ነው ብሎ ባላሰበበት አካል እንዴት ድጋሚ ይህንን ሽግግር ፍት ሊዳኝ ይችላል የሚለው ጥያቄ ስላለ ነው በጣም ይሄ ሊነሳ የሚችል ጥያቄ አይሆንም ወይ ወደፊት ተግዳሮት አይሆንም ወይ የራሱ ካውንስል የራሱ ይህንን በበላይነት ይዞ የሚመሩ አካላት አያስፈልጉም ወይ በጣም ጥሩ ጥያቄ ነው ያነሳው ቻሌንጅም ስለሆነ ከሀገራት ተሞክሮም ከእኛ ሁን ካለው ነባራዊ ሁኔታም እንደ ማንኛው አንድ ጤነኛ ሰው ፕሮሰስ በጣም ወሳኝ ነው ጥንቃቄ ይፈልጋል ኦኬ ለምሳሌ ድራፍት ፖሊሲው ሲረቀቅ ረቂቅ ፖሊሲው በሚዘጋጅበት ሰዓት ገለልተኛ ቡድን ነው ተቋቁሞ ሲሰራ የነበረው እኔም ፐርሰናሊ ማከብራቸው ሰዎች ነበሩበት ጥሩ ነው አንደኛው ኢኒሽሽን እሱ ነው ከዛ ቀጥሎ ግን ከድራፍት ፖሊሲው ቀጥሎ ወዲያውኑ ሌላ አካል መኖር አለበት ብዬ አስባለ እንዳልከው ቢኖር ጥሩ ነበረ ምክንያቱም ፍትህ ሚኒስቴር ማለት እንግዲህ የመንግስት አካል መንግስት ነው ስለዚህ መንግስት በራሱ ሮሉ ምን ድረስ ነው መሆን ያለበት በሽግግር ፍት ውስጥ የሚለው ነገር በጣም ነው መንግስትም አንድ ተዋናይ ነው ግልጽ ነው አይደለ መንግስት በራሱ አንድ ተዋናይ ነው በሽግር ፍት ውስጥ ዋናው ጉዳይ አስፈጻሚ አይደለም መንግስት ዋናው ጉዳይ አስፈጻሚ የሚሆነው ከሶስቱ አካላት አንዱ ውስጥ በነበረ ሰዓት ለምሳሌ ፍርድ ቤት ከዚህ በፊትም አንዱ ውይይት አድርገን ነበር አስታውሳለሁ። ውስጥ እንደ ፍርድ ቤት ምናም ቢሆን ኦኬ ትላለ ይሄ ግን የሽግር ፍት ነው ስለዚህ የሽግር ፍት ውስጥ ሁላችንም ተዋናይ ያኖች ነን ያንን ባላንስ አድርጎ የሚያስኬድ ሁሉም የህብረተሰብ ክፍል ፖለቲከኞቹ ታጣቂ ቡድኑ መንግስትም ህብረተሰቡም ከዳር እስከ ዳር ድረስ ጄኔሬሽናል ጋፕ ሳይቀር እኳ አለን እኛ አደለም በጀኔሬሽን መሀል ራሱ በወጣትና በስልሳዎቹ የሚባለ ትውልድል ይህ ሁሉ እምነት የሚጥልበት አንድ ግዙፍ አካል ያስፈልጋል ያ ግዙፍ አካል በፍትህ ሚኒስቴር ስር መቋቋም አለበት ብዬ አላስብም ልምድን ብናይ አሁን ለምሳሌ የሩዋንዳን ብናይ ኢንዲፔንደንት ነው አንደኛው ሩዋንዳ ውስጥ እንኳን አልተደረገ የሚገርም የሽግር ፍቱ በሚካሄድበት ሰዓት አጥፌዎች ተጠያቂ በሚሆኑበት ሰዓት ፍርድ ቤቱ በጣም ገለልተኛ ነበረ የአይሲቲአር ነው የሚባለው የኢንተርናሽናል ኮርት ነው በነገራችን ላይ አለም አቀፍ ፍርድ ቤት ነው የተቋቋሙ ስለዚህ ለማየት አጥፊዎች ላይ ውሳኔ ለመወሰን ምናምን አይቸገርም ነበር ታማኝነቱም እንትን አደለም አጠያቂ በቅርቡ ያካሄደች ሀገር ናት በሚገርም ሁኔታ ከሴራሊዮን አልፈው የላይቤሪያን ፕሬዚዳንት አንድ ቻርልስ ቴለር የሚባልን ተጠያቂ አድርገዋል ምክንያቱም በሴራሊዮንት በሴራሊዮን የእርስ በርስ ግጭት ጊዜ ይሄ ፕሬዚዳንት የሪቤል ግሩፑን ሰፖርት አድርጎ በጦርነቱ ተሳትፏል ተብሎ ስለተሳሰበ ፍርድ ቤቱ በዛ ድረስ ወስኗል ውሳኔ አይፈጸምም አይፈጸምም ምንም ይሁን በጣም አስተማማኝ የሆነ ፍትህ ነው ለእኔ የሚሰጠኝ ሴንስ ማለት ነው ለዛ ቁርጠኝነት ይፈልጋል ሌላኛው እንዲሁ ጋምቢያ አሁን በቀርቡ አድርጓል እና ምንድን ነው አንዳንድ ሀገራት ለምሳሌ ፖስት ኮንፍሊክት ነው የሚያካሄዱት የሽግር ፍትህ ፖስት ኮንፍሊክት ወይም ደግሞ አፍተር ሪቤል እንትን ከዚህ በኋላ ከሽግግሩ በኋላ ድጋሚ ሌላ ጸብ ውስጥ ሊገቡ ይችላሉ ነው አንድም ተው ምክንያቱም አሁን ምንድን ነው የሽግር ፍትህ ተአማኝነት መሆን ሊኖረው ይገባል አካታችነት ሊኖረው ይገባል ይሄ የኔነት ስሜት በህብረተሰብ ውስጥ መፍጠር አለበት ይህን ጥያቄ ልጠይቅ ነበረ በተለይ በቅርቡ ምክክር ኮሚሽን ያደረገውን አንድ ጉዳይ ማንሳት ይችላለን ይሄ ፍትህም ራሱ በቅርቡ ቅድሚያ አንዳንድ ቦታዎች ላይ ከህዝብ ዘንድ የሚነሱ ጉዳዮችን ዳሰሳ ጥናት ለማድረግ የሚያወያዩቸው ጉዳዮች ነበሩ ትችት ቀርቦ ነበረ ሁሉንም የህብረተሰብ አካል ያካትተ አልነበረም ነበረ እንዴት ነው መሰብሰብ ያለባቸው ምሁራን በምሁራን ደረጃ እያንዳንዱ ማህበረሰብ ክፍል አንተ እንዳልከው አሁን በአመታት መካከል ባሉ ልዩነቶች መካከል የሚነሱ የሚጸባረቁ ጉዳዮች አሉ እነሱን በነሱ እነሱን በአማከለ መልኩ ነበረ ይዞ መቅረብ የነበረበት ግን ትችት አንስቷል። ይሄ ባለበት ሁኔታ ግን እንዴት ነው ምቹ ሁኔታ መፍጠር የሚቻለው ይሄ ጥያቄ እየተነሳ ባለበት የፊታዊነት ጥያቄ ባለበት ሁኔታ ውስጥ እንዴት ነው ምቹ ሁኔታ መፍጠር የሚቻለው በቃ እሱ ነው እኔ እንግዲህ ያው የአካታችነቱ ምን ያህል ነው የሚለው ነገር አን ኤክስፐርት ልል የምችለው አካታች መሆን አለበት ነው አሁን እንግዲህ ድራፍት ፖሊሲው ሲረቀቅ ምን አካታች ሆኖ ነበረ ምን ያህል የህብረተሰብ ክፍል አዋይቶ ነበረ የሚለው ዳታ ዳታም ይፈልጋል መልሱም ምናልባት ሲያረቁ የነበሩት ወርኪንግ ግሩፖቹ ላይ ምናምን ያለሰው መመለስ ያለበት ጉዳይ ይመስለኛል ግን ኢንጀነራል አካታችነት በጣም ወሳኝ ነው ለምሳሌ አካታችን ስንል ከምን ይጀምራል ኢንክሉሲቪቲ አንደኛው ኮሚሽን ይቋቋማል ለምሳሌ ገና ነው ኮሚሽን አልተቋቋምም የሽግር ፍት ኮሚሽን የሽግር ፍት ኮሚሽኑ ስም ራሱ ማን ይባላል ከተባለ በኋላ ምን ያህል የሴቶች ውክልና ግድ ሊሉ ይችላል በጣም ኮምፕሊኬትር ነው የሚቋቋመው ኮሚሽን ሪኳርመንቱ ራሱ ማለት ነው የኤክስፐርቲ ጉዳይ አለ አትሴም ታይም ደግሞ የውክልና ጉዳይ አለ የአካል ጉዳተኞች የሴቶች የብሄር ብቻ አይደለም አንዳንድ ብሄርንም ይወክል ካለን ደግሞ ልክ አሁን ናሽናል ዲያሎጉ ላይ ወይም ደግሞ ምንድ የሚባለው የምክክር ኮሚሽኑ ላይ እንደተፈጠረው አይነት እንትን ይፈጠራል ኮሚሽነሮቹ ሲወከሉ በግለሰብ ደረጃ ነው ኦኬ ስለዚህ እኛም ኤክስፔክት የምናደረገው በግለሰብ ደረጃ ሊሆን ይችላል ከኮሚሽኑ ግን ግለሰቦቹ እነማን ናቸው የሚለው አዘኝዶብ ዘዴ አይቀርም በእኛ ሀገር ፖለቲካ ሁኔታ ማለት ነው ምን አይነት ግለሰብ ነው የሚመረጠው በጣም ትኩረት ይፈልጋል ከዚህ በፊት የኮሚሽኑ ላይ የዚኛው አሁን የናሽናል ዲያሎግ ኮሚሽኑ ላይ በጣም ሾች ነበሩ ለምሳሌ ከሴቶች ኢንክሉሲቪቲ ጋር በተገናኘ ጉዳዮች ነበሩ የአካታችነት ጉዳይ ነበረ ምን ያህል ሴቶች ተወክለዋል በዛ ጉዳይ ምክንያቱም እንደምታቀው በብዙ ቀውስ ውስጥ ብዙ ጊዜ ተጎጂ የሚሆኑ ሴቶች ናቸው በሰላም ሂደት ውስጥ ደግሞ የሴቶች ተሳታፊነት ብዙ ጊዜ አናሳ ነው የሚሆኑ ስለዚህ ኦን የማድረግ ጉዳዩም እንዳልኩ አይዶ እንግዲ እንግዲህ ፖሊሲው እንትን ካለ በኋላ የፍትህ ሚኒስቴር ሮል ትዋት ኤክስቴንት ነው ሮሉን ግን በጣም አርጅ ላረግ ወይም በጣም ላሳስ የምፈልገው ነገር እንደ ግለሰብ ፍትህ ሚኒስቴር የሚገባ የእጁ የሚያስገባበት ሌቭል በጣም ውስን መሆን አለበት ካልሆነ በጣም ኦን አደርገዋለሁ የሚል ከሆነ ያው ዞሮ ዞሮ ህብረተሰቡ ዘንድ አሁንም የታማኝነት ጥያቄ በጣም በስፋት ሊነሳ ይችላል ማለት ነው በጣም ምንም ጥያቄ የለውም ምክንያቱም እንዳልኩክ ነው ቅድም የተዋናይነት ሌቭሉ መንግስትም እንደ መንግስት እንደሆነ አካል ነው ኦኬ መንግስት ስለሆነ የኢትዮጵያ መንግስት ስለሆነ እንደ መንግስትነቱ ፋሲሊቴት ከማድረግ አንጻር ሪሶርስ በእጁ ነው ያለው ሪሶርሱ ከማለት አንጻር ምናምን የሚፈጥራቸው ኮንዱሲቭ ኢንቫሮመንቶች ምቹ ሁኔታ የማፍጠር ሮል ነው እንጂ መጫወት ያለበት መንግስት አሁን አድርጎ ትራንዚሽናል ጀስቲሱን ለማስጌድ የሚሞክረው ከሆነ ቁንጽል ይሆናል ነው ቁንጽል የሚሆን ከሆነ ደግሞ እኛ በቢግ ፒክቸር የምንስለው የሽግር ፍትህ የምንለው ትልቁ ግዙፉ የሽግር ፍትህ ላይሳካ ይችላል ነው ስለዚህ እንደነበሩት ከዚህ በፊትም እንዳልኩ አቴምቶች ነበሩ ሙከራዎች ነበሩ ተመሳይ ሙከራ የሚሆን ከሆነ ምናልባት ጊዜያዊ መብትሄ ሊሆን ይችላል እንጂ እንትን አይደለም ግን ወርቃማ አድል ነው ነው ሪሶርስ ከመደብንለት በዚህ ደረጃ መንግስትን ፍላጎት ካሳየ ምናምን ለምን የሆነ የአጭር ጊዜ ግብ እናደርገዋለን በጣም ለረጅም ጊዜ የሚሆን አካታች የሆነ ስኬታማ ሊሆን የሚችል የሸግር ፍት ማድረግ ይቻላል በእጃችን ያለው ለዛ ግን ቁርጠኝነቱ በዋናኝነት ከመንግስት ነው በሁለተኝነት ከፖለቲካ ፓርቲዎች ነው ከታጣቂ ቡድንም ጭምር ነው እስካሁን ባለው ሁኔታ ራሱ ስንቶቻችን ስለ ሽግግር ፍት ጠንቅቀን የምናውቀው ምንድነው አላማው እውነትም እዚህ ውስጥ ገብቼ የኔም ጉዳይ ይታያል የሚል አመለካከት ለመፍጠር የሚቻልበት ሂደት ግና አልሄድንም አሁንም ጥያቄው ስላለ ነው ከዚህ ጋር ያይዤ እንደዚህ አይነት ነገሮች ካሉ በተለይ የሽግግር ፍደት ሂደት ውስጥ በማህበረሰብ ውስጥ አሁን ሄዶ ሄዶ የሚወርደው ምን ላይ ነው ማህበረሰብ ላይ ነው ውስጥ ያለውን ውጥረትና እነዚህ ግጭቶችን በማርገብ በተለይ እርስ በርስ የተጣለን አካል በእኔና በአንተ መካከል ግጭት ካለን እኔና አንተ በትክክለኛው መንገድ እርቅና ሰላም ወርዶ ትክክለኛ ፍትህ ሰፍኗል ብለን ማናስብ ከሆነ ዛሬ ላይ ለመድረኩ ብለን ሰላም ተባብለን ብንወጣ ነገ ላይ አንተ አጥፍተህብኛል ብዬ ማሰብ ከሆነ ለመበቀል የሚነሱበት ምንም አይነት ግራውንድ የለው ስለዚ ይህንን ትክክለኛ ማህበረሰባዊ የሆነ እርቅ ለማውጣት ወይም ፍትህን ለማስፈን እስ በምን አይነት መልኩ ነው ይሄ ሚና ሊጫወት የሚችለው በጣም በተለይ ከዚህ ከአዌርነስ ጋር በተገናኘ ያነሳው ነገር በጣም ኢምፖርታንት ነው ብዙ ሰው ያው ቀደም እንዳልኩት የሽግር ፍት የኒኩለር ሳይንስ አይደለም በቃ ግልጽ ነገር ነው በጣም ቀላሉ እንደ ማህበረሰብ በጋራ ቀውስ ውስጥ ነው ያለ ነው ከዚህ ቀውስ የምንወጣበት አዲስ መንገድ ማለት ነው ስለዚህ ሌላ ሌላ አሁን ብዙ ያው የተለማመድ ናቸው ሌሎች ነገሮች ናቸው የመንግስት ሽግግር እንደዚህ እንደዚህ አይነት ሽግግሮች ነው ይሄኛው ሽግግር ግን እንደ ማህበረሰብ እንደውም እኮ ትራንዚሽናል ጀስቲስ በቃ ሶሳይቲ አል የመንግስትም አይደለም የግለሰብም አይደለም እንደ ማህበረሰብ ነው የምንወጣው ስለዚህ እንደ ማህበረሰብ የምንወጣበት ነው ማለት ምን ማለት ነው ድፍን የኢትዮጵያ ህዝብ ማለት ነው የማህበረሰብ ድምር ነው እያንዳንዱ ግለሰቡ ድምር ውጤት አድሬስ የሚደረግበት ነው ለምሳሌ አንደኛው ጥያቄ የትኞቹ የሰብዊ መብት ጥሰቶች ይታዩ ይላል አንደኛው አማራጭ ለምሳሌ የህዝብ ውይይት ሲካሄድ ምናምን ስለዚህ ህብረተሰቡ ግም አንዳንዶቹ ትላልቅ የሆኑት የሰብዊ መብት ጥሰቶች ይታዩልኝ የሚላለ ሁሉም የሰብዊ መብት ጥሰት አንዱ ከአንዱ አያንስም ጥሰት ጥሰት ነው ሁሉም ይታይልኝ የሚላለ የሴቶች ጥቃት ምናምን እንዳይዘለል በጣም ትኩረት ሊሰጠው ይገባል የሚል ሁሉም እንደ የማህበረሰብ ክፍሉ ቅሬታውን በድሉን ያነሳል አንድ ሴት ለምሳሌ የሴቶችን ጉዳይ በጣም አጽኖ ሰታ ስትናገር ሴት በመሆኗም ጭምር ነው የማህበረሰብ አካሉን በመሆኗ ጭምር ነው ወንድም ለሴት መብት እንደዘው የግድ ተጎጂ ወይንም ጥቃት የደረሰበት መሆን የለበትም ስለዚህ ጥቃት የደረሰባቸው ሴቶች ለሚደረግላቸው ካሳና ጥቃቱን ደግሞ ጥፋቱን ለፈጸሙባቸው አካል ደግሞ የሚደረገው እርምጃ ሁሉንም የማህበረሰብ ክፍል እኩል ይነካል ማለት ነው አድሬስ ካልተደረገ ቪክትሞቹ የሁላችንም ቪክቲሞች ናቸው ስለዚህ ማህበረሰባዊ ነው ውይይት ይፈልጋል አንደኛው አዌርነስ ነው አዌርነስ በመንግስት ደረጃ የተሰራው አዌርነስ በቂ ነው ብያላምንም በሲቪክ ማህበራት የተሰራው አዌርነስ በቂ ነው ብያላምንም በሚዲያውም የተሰራው በቂ ነው ብያላምንም ገና ነው በጣም ግን ቀድሞ ማንቃት ይፈልጋል ለምንድን ነው እንደዛ መንግስት ፖሊሲውን ሊያረቀው ነው ሊያጸድቀው ፖሊሲው ከመጽደቁ በፊት ኮንሲደር መደረግ ያለባቸው ጉዳዮች ልክ እንደዚያ ነው ውይይቶች እየተካሄዱ ኮንሲደር መደረግ አለባቸው ይሄ ነው ሀሳብ ጥያቄ አስተያየት የሚጨመር ነገር ካለ ይሄ ሁሉ ቅድሚያ ከፖሊሱ ከመጽደቁ በፊት ሊዳሰስ ይገባል ነው ቬሪ ትሩ ምክንያቱም ፖሊሱ ይጸድቃል ከፖሊሱ ቀጥሎ ህጎች ነው የሚወጡት ህጎቹ መተቸት አለባቸው ህጎቹ ፖሊሲውን መሰረት አድርገው ፖሊሱ ማስፈጸሚያ ህጎች ስለሆኑ የሚወጡት ፖሊሱ በጣም ጥሩና ኮምፕሬንሲቭ ከሆነ ሁሉን አካታች ከሆነ የሚወጡት ህጎችን በዛው ልክ ሁሉን አካታች የመሆን እድላቸው ይጨምራል ማለት ነው ስለዚህ እንደ ማህበረሰብ ሁሉም በግለሰብ ደረጃ ሶሻል ሚዲያም የጠቀመውም ምናምን ምንሃሎቻችን እስኪ ለምሳሌ የዚህ እንዳልኩክ የድራፍት ፖሊሲውን እንዲያጸድቅ እንዲያረቅ የተመደበ ቡድን ነበረ የባለሙያዎች ሙድን ማለት ነው ኤክስፐርት ግሩፕ የሚባለው ይሄ ቡድን የተለያዩ ረቂቆችን አንትም ብሎ ድራፍት ፖሊሲ ሼር ባይደረግም ለፐብሊኩ ቡድኑ ግን ሼር አድርጓል ኮንሰርኑ በዚህ ጉዳይ ላይ ይሄናል ፐርሰንት ማህበረሰብ ክፍል እንዲ ብሏል ይሄናል እንዲ ብሏል እንዲ ብሏል በእነዚህ ጉዳዮች ላይ ማህበረሰቡ አይቶ ብያሉ አላልኩም ካልኩኝ ስለዚህ የሚመጣውን ነገር ፕሪዲክት አረጋለ ትገምታለ ፖሊሲ ምን አይነት ነገር ይዞ እንደሚበትክክለኛው መንገድ ልዳኝ ነው አልዳኝም የሚለውንም ጥያቄ ያነሳል ማለት ምናልባት በሌላ ፕሮግራም በደንብ ይሄንን የቀረቡ አማራጮች ላይ ልንወያይ እንችላለን ምን አይነት አማራጮች አሉ ማህበረሰቡ እንደ ማህበረሰብ ማወቅ ስላለበት ስለዚህ እነዛ አማራጮች ዞሮ ዞሮ እየመጡ ነው አይቀሩ በእነዛ አማራጮች ነው ምንዳኘው አዘኝ ዘዴ ምን አይነት ፍርድ ቤት ሊቋቋም ይገባል ልዩ አቃቢ ይቋቋም ከዚህ በፊት በደርግ ሰዓት እንደነበረው ልዩ ፍርድ ቤት ይቋቋም ልዩ ዳኞች ይቋቋሙ ዳኞች እስኬት ነው የምናመጣው ያለን ኤክስፐርት በቂ ነው ወይ ምክንያቱም ዳኞች ዝግጁ መሆን አለባቸው ለዚህ ለማይቀረው ጉዳይ ማለት ነው ምክንያቱም ተራ ወንጀል ሲያይ የነበረ ዳኛ ከሆነ ወይንም ደግሞ ትንሽ የሰብዊ መብት አናሳ የሆነ የሰብዊ መብት ጥሰት ሲያይ የነበረ ዳኛ ከሆነ አሁን ቴብሉ ላይ የሚመጣበት ኬዝ ምን የሆና ግሬቪዩ ማራየት ቫዮሌሽን ሊሆን ይችላል ለምሳሌ ለዚህ ብቆ የሚሆኑ የሆኑ ዳኞች አሉ ነው ኤግዛክትሊ ያ ነው መመለስ ያለበት ጥያቄ እኔ አለ የለም ብዬ ጀጅ ማድረግ አልፈልግምም አልችልም ምክንያቱም እንዳልኩ ጥናት ይፈልጋል ምንል ዳኛ ዝግጁ ነው ግን ምንድነው አላርት ማድረግ የምፈልገው ዝግጁ መሆን ያስፈልጋል በቂ ዳኛም ከሌለን ደግሞ ሰው ምን አይነት አፕሮች መከተል አለብን አንዳንድ ሀገራት አሁን ሃይብሪድ ይከተላሉ የሀገር ውስጥ ዳኞችን ከውጭ ባለሙያዎች ጋር ቀላቅለው የሚጠቀመዋሉ የሀገር ውስጥ ዳኞችን የተሻለ ስልጠና ባህላዊ ሽማግሌዎች የሚሰጡ በማምጣት ረገድ የቦታው ላይ የሚነሱ ባህላዊ ሽማግሌዎች አሉ እርቅን ሲያሰፍኑ የነበሩ እነሱንስ የባህላዊ እንትንም በጣም ትልቅ ሮል የሚጫወተው ለምሳሌ ሩዋንዳ ላይ ጋቻቻ የሚባል የባህላዊ ትራዲሽናል እንትኖች የባህላዊ ሽማግሌዎች እንደዚህ ተቋቁመው ዘ ዌር ሶርቲንግ ውት ፕሮብለም ለምሳሌ ትላልቁን ግሬቭ የጂኖሳይዳል የሆነውን ነገር የፈጸሙትን ትላልቅ ወንጀለኞችን ራሱ ፍርድ ቤቱ ካየ በኋላ ትናንሽ ኬዞች የሚባሉትን የባህላዊ ፍርድ ቤቱ ራሱ እንዲያይ ሳይቀር አድርጓል ተጠያቂ የሚያደረጉትን ተጠያቂ እያደረጉ በእርቅ መፍታት ያለባቸውን በእርቅ እየፈቱ አልፈውታል አቺቭ አድርገዋል የተወሰናል ማለት አይደለም የሩዋንዶ በብዙ ነገር ይተቻል ለምሳሌ የሩዋንዳውን ካለፈ በኋላ የካጋሚ መንግስት አሁን ያለው ሩዋንዳ ላይ ያለው መንግስት ምን ይመስላል የሚለው ባህሪ ብዙ ሰው አያይም ግን መታየት አለበት ለምንድን ነው መታየት ያለበት የሽግር ፍትህ ካካሄድክ በኋላ የሚቀጥለው መንግስት በተቻለው መጠን ዲሞክራሲያዊ የመሆን እድሉ ከፍተኛ መሆን አለበት ካልሆነ የሽግር ፍትህ ስላካሄድክ ብቻ ለውጣ ነው ብቻ ሳይሆን የሽግር ፍትህ የምር እውነተኛ ነው የሚለው ነገር የሚረጋገጠው ዲሞክራሲያዊ መንግስት ዲሞክራሲያዊ ተቋማት ከተመሰረቱ ነው እነሱ ማይ ከሆነ ምን ታረጉ ድምፅን አፍነ ነው የምትይዘው ከአጋሚ ስንት ዓመት ነው የመራው በትንሹ ሰላሳ ዓመት መርቷል ሩዋንዳን ስለዚህ ከ ዓመት በኋላ ለምሳሌ አያድርገውና የሩዋንዳ መንግስት አሁን ካለበት አቋም ቢንገዳገድ ይቀጥላል ወይ የሩዋንዳ ህዝብ እንደ ህዝብ ያ የፈጠረውን የሪካውንስሌሽን ምናምን አስቀጥሎ ይቀጥላል ወይ ቂም አለ ወይ ወይስ የምርም ነው ከዛ ያለፉት የሚለው በጣም ወሳኝ ነው በነገራችን ላይ እንደዛ ማይሆን ከሆነ ሊያገረሽ ይችላል ዩኒቨር ነው ስለዚህ አሁን ለምሳሌ ሩዋንዳ ላይ እኮ ግጭቱ ለምድ ነው የተፈጠረው የተፈጠረው እኮ በቤልጅየሞች ነው አንደኛው አይደለም ለምሳሌ ብሔር በማጋነን ራሳቸውን ሲሉ ነበር ልክ ሲወጡ አንደኛውን አንደኛው ላይ ነው ያደረጉት ስለዚህ ያ ነገር ነው የፈጠረው ይሄ ፖስት ፕሪ ከሽግር ፍትህ በፊት ያለው ጉዳይም ሁኔታም ከሽግር ፍትህ በኋላ ያለውም ሁኔታ የሽግር ፍትህ በጣም ይወስነዋል መታየት አለበት ስለዚህ ወደ እኛ ስንመጣ የባህላዊ እርቅ ስርዓት በጣም ወሳኝና አስፈላጊ ነው ብያስባለው እስካለኝ መረጃ ድረስም በሽግር ፍትህ ፖሊሲያችን በረቂቅ ፖሊሲው ላይም ተቀምጧል አላርት ማድረግ መፈለገው ግን አንድ ነገር እዚ ጋ ምንድን ነው የትኛው ባህላዊ ሽምግልና የምንታረቀው? ምንታረቀው አንድ ብሄር ውስጥ ያለ ጎሳ ተጣልቶ አይደለም ወይንም እውነትን የምናወጣው በአንድ ብሔር ውስጥ ያለ እውነትን አይደለም የምናወጣው። ኢንተርና ኢንትራ ጉዳዮች አሉ አንዱ ከአንዱ ጋር አንዱ ከአንዱ ጋር ስ ከዋይ ጋር ዋይ ከዜድ ጋር በጣም የተሳሰረ በጣም ኮምፕሊኬትድ የሆነ ፕሮብለም ነው ያለን ስለዚህ ባህላዊ እርቅ ስንል ከተለያየ ኦሮሞ ገዳ ስርዓት አለው አማራ ሽምግልና አለው አበጋር አለ የተለያዩ ኢትዮጵያ ውስጥ ያሉ የሱማሌ ውጋዞች የራሳቸው የእርቅ አላቸው አፋር የራሱ አለው ደቡብ ውስጥ በጣም የሚያምሩ የሽምግልና ስርዓት አለ ሲዳማ እንደዛ እንዴት ነው አሁን እነዚህ እንዴት ሆኖ ነው ኮላቦሬት አድርገው እንደ ኢትዮጵያ ትራዲሽናል ዲስፒት ሪዞሉሽን መካኒዝም ወይንም ደግሞ ባህላዊ የእርቅ ስርዓት እንደ ሀገር ያስፈልገናል ስንል እንዴት ነው አንድ ላይ መጥቶ የሚያደርጉት በመጀመሪያ ደረጃ አንድ በጣም ለጠቅ የሚፈለገው ነገር ሽማግሌዎቹ በራሳቸው ትዋት ኤክስቴንት ሬዲ ናቸው ማለት አንደኛው ብሄር ውስጥ ያለው ሽምግልና ስርዓት ከሌላኛው ጋር ተጣጥሞ ለመሄድና በጋር ያለን ጉዳይ ለመፍታት ይሄ የማይቀር ጉዳይ ነው አሁን ይሄ ጥያቄ ሲነሳ በተለይ በብሄሩ የሚነሱ ጉዳዮች አሉ አንድ ብሄር የእርቅ ጉዳዮች ሲነሱ በደንብ ወስደው ህጋዊ ፍርድ ቤት ሳይሄዱ ላ ትርጉም ሰጥቶ ይህንን የሚፈቱ አሉ ከዛ በኋላ በሰላማዊ መንገድ በርስ በርስ ባሉ ማህበረሰቦች መካከል የጸና የህይወት መንገድ የሚጓዙበት ወይም ሰላማዊ የኑሮ ሂደት የሚሰፍንበት ሂደት ስላለ ነው በሌላ በኩል ላይ ደግሞ እነዚህ ሽማግሌዎችን በሌላ በኩል የሚጠየቁበት ጉዳይ አለ በትክክል አልፈረድክም ተብሎ በድጋሚ እንደ ይግባኝ አይነት ነገር ይጠይቃሉ መሻሻል ካለባቸው እዛው ያስተካክላሉ ትክክለኛ እርቅ ይመጣል ያኔ አሁን በዋናነት ከላይ ያለውን በፍርድ ቤት ደረጃ በሽግግር ፍትህ ላይ ያጸናነውን ነገር እታች ህዝቡጋ ማምጣት አለብን የይቅርታ ጥያቄ ዛጋ አለ የተጎድቻ ያለው ጥያቄ አለ የእነሱን ጉዳይ ሰምቶ ደግሞ ትክክለኛ እርቅ መስጠት አለ እኛ በባህላዊ መንገድ ታረቁ ተብለን እንደምንሰየሙ ማለት ነው ልክ እንደዚ አይነት ነገር ለማምጣት ባህላዊ ነገሮችን ማንጸባረቅ አለብን ትክክለኛ እስኪ ከዚህ ባሻገር ደግሞ ያለውን እኔ አለም አቀፍ ተቋማትም በእንደዚህ አይነት መልኩ ተሳትፎ ያደርጋሉ በሌሎች ሀገራት ላይ ያለውን ልምድ ስናይ እስኪ እኛ ገርስ በምን አይነት መልኩ ነው እነሱ መግባት ያለባቸው ምን አይነት ነገር ላይ ነው ተሳትፎ አድጎ እኛን ሊያግዙን የሚችሉ ነው አይግቡ አይጉ ማለትም አንችልም ግን እነሱ ሲገቡ በምን አይነት መልኩ ይግቡ እኛስ በሩን መክፈት ያለብን እስከየት ነው እንግዲህ ምናልባት እንትን እንዳለበት ግን በጣም አድሬስ አሁን አሁን መጨረሻ ላይ ሜካረከው ፖይንት ጋር ከሽምግልናው ጉዳይ ጋር አንድ ነገር አድሬስ አድርጌ ደለፍ እና ወደዚኛው እንዳልኩት ነው በጣም ሪስፔክት አለኝ በነገራችን ላይ ለትራዲሽናል እንትኖች በጣም በተለይ በማህበረሰባችን ውስጥ ቲንክ ከመንግስት ከፎርማል ኢንስቲቱሽኖች ባላነሰ ችግር ፈቺ ናቸው በማህበረሰባችን ውስጥ ማለት ነው ህዝቡ የሚሰማው ጸበኛውም ተበዳይም በዳይ የሚሰማው እነዚህን አካላት ነው ያስፈልጋሉ በጣም ያስፈልጋሉ እንደ ሀገር ግን ለምንዘጋጅበት ፕሮጀክት እንደዚህ ለሽግር ፍት አስፈላጊነታቸው ከዚህኛው ኮንቴክስት አንጻር መሆን ስላለበት ምናልባት ለምሳሌ እኔ ኦፈር ማድርገው አንደኛው ምክር ቤት የባህላዊ ግጭት አፈታት ምክር ቤት ሊቋቋም ይችላል ለምሳሌ ከሁሉም ከሀገሪቱ ይገባልም ምክንያቱም እነሱ አምነው ወደ ማህበረሰባቸውም ሄደው ያን ነገር መፍታት አለባቸው እንዳልከው ትላልቁን ጉዳዮች በራሱ በፍርድ ቤት በዚህ በኮሚሽን ደረጃ የሚፈተዋለ በኮሚሽኑ እርዳታ ደግሞ የሀገር ሽማግሌዎች የሚፈቱት ጉዳይ አለ ማለት ነው በአጠቃላይ ሀገሪቷ ውስጥ ያሉት ስለዚህ በኤክስ እና በዋይ መካከል ያለውን ጉዳይ ሲፈታ የኤክስ እና የዋይ ሽማግሌዎች ሮላቸው በጣም ትልቅም ስለዚህ እሱም የምናስብበት ነገር ያስፈልጋል ሁለተኛው በባህል ደረጃ ብዙ ጊዜ ሪስፖንሲቭ አይደለም በተለይ ከጀንደር ቤዝድ ቫዮለንስ ጋር በተገናኘ ከፆታ ጥቃት ጋር በተገናኘ ባህላችን ትዋት ኤክስቴንት ይመልሳል ሴት ልጅ ስትበደል ጥቃት ሲደርስባት በምን ያህል ደረጃ ነው የሚፈታላት ችግሯን የሚለው በጣም አነጋጋሪ ነው የሰብዊ መብት ባለሙያዎችም ከዛ አንጻር በጣም ኮንሰርን አላቸው በነገራችን ላይ ምክንያቱም የሴቶችን ጉዳይ በባህላዊ መንገድ እንፍታው ካለን ጥቃቱ ቀላል አይደለም በአለም አቀፍ ደረጃ በጣም አስጠያቂ የሆኑ ወንጀሎች የተፈጸሙባቸው ሴቶች አሉ ስለዚህ የነዚህን ሴቶች ጉዳይ እንደዚህ አይነት ለምሳሌ መታየት ያለ እነሱ የሚያዋቸውና ማያዋቸው ጉዳዮችን መለየት ያስፈልጋል ከዛ ደግሞ የሚያዩበትን መንገድም ከአሁኑ በደንብ ታሳቢ ማድረግ ይፈልጋል ለዛም ደግሞ ዝግጁነት ይፈልጋል ለማለት ነው ከአለም አቀፉ ማህበረሰብ ጣልቃ ገብነት አንጻር ካየ ነው ምንም ጥያቄ የለውም አለም አይኗን እኛ ላይ አድርጋ ትመለከታለች ያው ችግር ሲኖርም በዛው ልክ ነው የሚያዩት ሰላምም ደግሞ ኢትዮጵያ በራሷ መንገድ ደግሞ ችግሯን ለመፍታት በምትነሳ ሰዓትም በዛው ልክ ያሉ ሲያዩ ግን የተለያዩ ኢንተረስቶችም አሉ የሰብዊ መብት ችግር እንዲፈታ ብቻ ነው ምናምን ብሎ ማሰብም አይቻልም ወይንም ደግሞ ቀውስ ጦርነት ብቻ እንዲበርድ ነው ማለት አይቻልም ኢንተረስት አላችሁ ሀገራት ኢንተረስት አላቸው። እኔ የዓለም አቀፍ ህግ አስተምራለሁ በዛ ውስጥ ስቴት ኢንተረስት በጣም ትልቁ ጉዳይ ነው ስለዚህ ከላይ ስታየው እንትን ይላል ለአንድ ጉዳይ ይመስላል ከጀርባ ግን በጣም ብዙ ይኖራል ስለዚህ በአንድ በኩል ደግሞ የሚሉት ነገርም እውነታ ያላቸው ጉዳዮችም አሉ ሁለቱም ማመዛዘን ይፈልጋል ማለት ነው ናሽናል ኢንተረስት አለን ሀገራዊ ሉዓላዊነት አለን ምንም ጥያቄ የለውም አትሴም ታይም ደግሞ ከዓለም አቀፉ ማህበረሰብ ተለጥነን ልንኖርም ደግሞ አንችልም ለምሳሌ ኢትዮጵያ የገባቻቸው ዓለም አቀፍ ግዴታዎች አሉ ከዘጠኝ በጣም ትላልቅ የሰብዊ መብት ዶክመንቶች ሰባቱን ፈርመናል የአፍሪካ ኮንቬንሽኖችን ብዙዎቹን ፈርመናል ስለዚህ እነዚህ እንዲከበሩ ዓለም አቀፉ ማህበረሰብ መብታሉ ውል ነዋ አብረን የገባ ነው ውል ስለሆነ ስለዚህ እነዚህ ውሎች እንዲፈጸሙ እየፈጸምን መሆኑን ደግሞ ለዓለም አቀፉ ማህበረሰብ ማሳየት ስላለብን ጉዳዩ እንደዛ ነው ከዓለም አቀፍ ተሞክሮ ጋር ካየን ለምሳሌ አይሲቲ ዋይ የዩጎዝላቪያ ፎርማር ዩጎዝላቪያ ነው ምንላት ምክንያቱም ዩጎዝላቪያ የለችም የተለያዩ ሀገራት ተበትናለች እሷ ሀገር ላይ የተደረገ የሽግር ፍትህ ነበር ለምሳሌ ፍርድ ቤት ተቋቁሞ ሌላኛው ሩዋንዳ ነው ሁለቱም ሲደረግ በዩኤን ነው መካኒዝሙ የመጣው በነገራችን ላይ የተባበሩ መንግስታት ድርጅት ነው ይ መካኒዝም ያዋጣል ብሎ ያመጣው እነዚህ መካኒዝሞች ግን የራሳቸው ጉለትም የራሳቸው ደካማ ጎንም የራሳቸው ጥንካሬም ነበራቸው አንደኛው ከኦነርሽፑ የህዝቡ አመኔታና የኔነት ስሜት አናሳ ነው ምክንያቱም የመጡት አንዳንድ ማህበረሰብ ክፍል እንዲ ነው የሚያስበው ኢምፖዝ እንደተደረጉ ያስባል የውጭ ጫና የመጣበት አዎ በውጭ በቃ ኢምፖዝ የተደረገ የሆነ ነገር ብሎ ያስባል ስለዚህ ወደታች የመውረድ ነገሩን አንዳንዴ አፌክት ሊያደረገው ይችላል ነው ቅብሉነትም ላይ ጥያቄ ይፈጥራል ይፈጥራል ከስኬቱ አንጻር ደግሞ በጣም ትላልቅ ወንጀል የሰሩ አካላትን ተጠያቂ በማድረግ ስኬታማ ነበረ ስለዚህ እኛ አሁን ጋፕ ያለበት ጉዳይ አለ ሰክሰስፉል የሆነበት ጉዳይ አለ የተሳካላቸውን ጉዳዮች ፒክ ማድረግ አለብን ጋፕ ያለበትን ማረም አለብን ስለዚህ እንዴት ነው ካልከኝ ለምሳሌ እንግዲህ ድራፍት ፖሊሲውን በደንብ ካላየነው ነው ጅ ማድረግ ስለሚከብ ባላየነው ጉዳይ ግን ለምሳሌ ድራፍት ፖሊሲው ፍርድ ቤቶችን የሀገር ውስጥ ዳኞች ናቸው እንደዚህ አይነት ጉዳዮችን የሚያዩት ብሎ ካመነ እነዚህ ዳኞች በልምድም በእውቀትም በምን መንገድ ሊታገዙ ይገባል የሚለውን ደግሞ መካኒዝም አብሮ ማስቀመጥ አለበት ማለት ነው ስለዚህ እነዚህን እንዳልኩክ ነው ሚክስድ ነው የሩዋንዳ ዜጎች ዳኞችም ነበሩ የሌላ ሀገር ዜጎች ዳኞችም ነበሩ ለምሳ የሩዋንዳው ላይ ስለዚህ በጋራ ነው ያዩት ግንዳኞቹ ብሔር ወክለው አይደለም ሀገር ወክለው አይደለም ፍትህን ወክለው ነው ህጉ እንዲ ይላል በዚህ መንገድ ይታያል እንደዛ ነው አካውንታቢሊቲን ሲያረጋግጡ የነበረው ስለዚህ የኛ ምን አይነት ነው የሚሆነው እንግዲህ በጉጉት ነው የምጠብቀው ግን ያው ተሞክሮ የሚያሳየው ግን ይሄን ባላንስ ማድረግ እንዳለበት ነው ማለት ነው መልካም እስኪ እንደ መጨረሻ ደግሞ የኢትዮጵያ ሽግግር ፍትህ ውጥኖች ስኬታማ እንዲሆኑ ከመንግስትም በኩል ከህብረተሰቡም በኩል በተለይ ከመንግስት በኩል ቁርጠኝነት ያስፈልጋል ከህዝብ በኩል ተሳትፎ ምን ሊሆን ይገባል ትላለ ያንተን ሀሳብና ስሜትን ገልጸ እንጨርሳለን ማለት ነው በጣም አመሰግናለሁ በተለይ ከመንግስት እንዳልኩ ሪሶርሱ በእጁ ነው ያለው በመንግስት እጅ ነው ያለው አሁን አንዳንድ ሀገራት ላይ ቢሆን ገና አዲስ መንግስት ምናምናምን ገና በጣም ኮንፍሊክቱ ራሱ ሁሉን ነገር እንትን ካለ በኋላ ስለሆነ በጋራ ሆኑ አሁን ቱኒዚያ ላይ ለምሳሌ የሲቪክ ማህበራት ናቸው የሚገርም ትራንዚሽናል ስቲስ እንዲሳካ ያደረጉት የሲቪክ ማህበራት ማለት ነው ተቋቁም ምክንያቱም በሰአቱ ትራንዚሽን ስለነበረ በተለይ ከዚህ ከአረብ ስፕሪንግ ጋር በተገናኘ ችግር ነበረ እንደዚህ አይነት ሀገራት አሉ እንደዚህ አይነት ተሞክሮ ያላቸው የሲቪክ ማህበራት ኢንጌጅመንቱ በጣም ከፍተኛ የሆነ በእኛ ሀገር ስናየው እስካሁን ድረስ ከኢኒሽሽኑ ጀምሮ ስናየው ትልቁ ሮል የአንበሰውን ድርሻ የተጫወተ ያለው መንግስት ነው ለምሳሌ ወርኪንግ ግሩፑ ቢሰራም ለወርኪንግ ግሩፑ ያን ነገር በማመቻቸት ለነዚህ ለባለሙያው ቡድኑ እነዚህን ሪሶርስ ምንም በማመቻቸት ሚና ሲጫወት የነበረው መንግስት ነው ይሄ ሚናውን አጠናክሮ መቀጠል ይኖርበታል ሪሶርስ ከማመቻቸት ምናምን ጋር ሆደ ሰፊ መሆን ይጠበቅበታል ዝግጁ መሆን ይጠበቅበታል ለሚመጣው አውትካም የሚመጣው አውትካም ደግሞ ታማኝነትና ቅቡልነት እንዲኖረው ሁሉን ያሳተፈና አካታች የሆነ እንዲሆን ኮሚሽኑ ከመመስረቱ በፊት ከመቋቋሙ በፊት ኮሚሽኑ የሚቋቋሙበትን መንገድ በጣም በጥሞና ማየት ይፈልጋል ትችት ገና ከመጀመሪያው እንዳይመጣበት ማለት ነው ሁሌም መቶ ፐርሰንት የተሳካ ነገር ማሳካት አይቻልም የትኛውም ሀገር ማለት ሁሌም እንዳልኩ በጣም ምርጥ የሚባሉት እንኳን አካደሚክ ወርልድ ላይ የምናቃቸው ሀገራት እንኳን የተሳካ ሙሉ በመቶ ፐርሰንት ነው ማለት አይቻለም ትችትም አለባቸው ጥሩ ጎንም አለባቸው የእኛም ከዛ አይድንም ግን ደግሞ ቢያንስ እንዲቀንስ ያለመሳካት እድል እንዳይኖረው ከመጀመሪያም ጀምሮ ጤናማ የሆነ የኮሚሽነሮች አሰያየም ሂደት መከተል ይኖርበታል ኮሚሽነሮቹ እስካሁን ድረስ ሲሾም ከነበረው አኳሁን ውጭ የተለየ አፕሮችን ለመከተል መሞከር አለበት ምን አይነት የሚለው በጣም ብዙ አይነት ኦልተርኔቲቭ ይሰላሉ በአለም አቀፍ ደረጃ እሱን ማየት ይቻላል ግን ዞሮ ዞሮ መንግስት በዚህ ጉዳይ ላይ የምርም ቁርጠኛ መሆኑን በሚያሳይ ደረጃ ኮሚትመንት መውሰድ አለበት ብዬ አስባሉ እሱን ካደረገ አንድ ስቴፕ ፎርዋርድ ሄደናል ማለት ነው ፖሊሲውን ከመጽደቁ በፊት በጣም ብዙ ጉዳዮች ግብአቶችን አሁን ማየት ያስፈልጋል ብዬ ያስባሉ ህዝባዊ ውይይቶች ያስፈልጋሉ ሚዲያው በጣም ትልቅ ሰዓት መስጠት አለበት ኢንክሉዲንግ ትላልቅ በመንግስት የሚደጉሙ ሚዲያዎች ጨምሮ ትልቅ ትኩረት መስጠት አለባቸው ከህዝብ አንጻር የኒነት ስሜት በጣም መፈጠር አለበት ምክንያቱም ይሄ ኢሊቱ ብቻ የሚጫወተው አይደለም እንዳልኩ ኢሊቱ ብቻ አሁንም ተጫውቶት የሚያልፍ ነገር ከሆነ በጣም እንቆጫለን ሙሉ በሙሉ ፐርሰንት ህዝብ ማዋየት ላይቻል ይችላል ግን በጣም የነቃ ተሳትፎ ለምሳሌ እንዴት ነው አባይ ላይ የነበረው የህዝብ ተሳትፎ እንደዛ ነው ለኔ ይሄ ናሽናል እንትን ትራንዚሽናል ጀስቲስ ከአባይ ይበልጣል እንጂ አያንስም ምክንያቱም የተረጋጋ ሀገር ካልመሰረትን የተረጋገጠ ፍትህን ካላሰፈንን የምንተማመንበት የዲሞክራሲ ስርዓትን ካልገነባን ህንፃ ብንገነባ ፕሮጀክት ቢኖርን አንበላ ይፈርሳል ትሬት ነው የሚኖርብን ስለዚህ እዛ ላይ መሰረት ያደረገ ጉዳይ ስለሆነ አጽኖት መስጠት ያስፈልጋል ከምን ይጀምራል እውቀት ምንድ ነው ሽግር ፍትህ የምርም ኢትዮጵያ ምን ነው ምናምን የሚል ኮንሰፕትን ከመገንባት ጀምሮ እስከ ተሳትፎ ድረስ ለምሳሌ ለያዋይ ኮሚሽኑ ሲመጣ ሁሉም መገኘት መቻል አለበት እንጂ ቤቴ ቁጭ ብዬ በስልክ ፌስቡክ ላይ የፖሰትኩ ብቻ ሊሆን አይገባም ስለዚህ ኮሚሽነሮቹ ላይ ኮሚሽነሮቹ በሚያደርጉት ውይይቶች ላይ ተገኝቶ አጀንዳ ማስያዝ በትክክል እንዲደረግለት የሚፈልገውን የሽግር ፍትህ እንዲያደርጉለት ጫና ማሳደር ይፈልጋል ቪክትሞች በደንብ መሳተፍ ይኖርባቸዋል ጉዳታቸውን በደንብ ማሳየት ይገባቸዋል ኔትወርኮች መቋቋም አለባቸው ካሁኑ ለምሳሌ የቪክትም ኔትወርክ ሳሉ አንዳንድ ቦታ ላይ አሁን ሶማሌ ክልል ላይ የተቋቋመ ኔትወርክ አለ ቪክትም የሚባል ሶ እነዚህ ቪክትሞች ማለት የእስር ቤት ቪክትም ሊሆኑ ይችላሉ የጦርነት ቪክትም ሊሆኑ ይችላሉ የተለያየ ብቻ ሊሆን ይችላል ጉዳተኞች ማለት ነው ስለዚህ እነዚህ ጉዳት የደረሰባቸው አካላት ድምጻቸውን በጋራ እንዲሰማ ማድረግ አለባቸው እኔ ብቻ ተጎጆ አንተም ለብቻ ምንጮው ከሆነ ድምፁ አንድ ላይ ስናጨበጭብ ላይሰማ ይችላል ለየ ብቻ ስናጨበጭብ ስለዚህ አንድ ላይ ሆኖ ድምፁ ማሰማት ይኖርበታል ማለት ነው ስለዚህ ማህበረሰቡ ካሁኑ የነቃ ተሳትፎ ማድረግ ይኖርበታል ነጋዴውም ገበሬውም ይሄ የከል የከል የሚባል አይደለም የተማሪ ያልተማር የሚባል አይደለም ማህበረሰባችን በጣም ትልቅ ኮሚትመንት ሊያሳይ የሚገባው ጉዳይ ነው ከምንም በላይ ደግሞ ፖዘቲቭ አውት ካመጠበቅም ያስፈልጋል ከአሁኑ ተስፋ ከቆረጠን ከአሁኑ ከተቸን ማለት ምንተቸው እንዲስተካከል ነው ሳይበላሽ ማለት ነው ግን ደግሞ መተቸት ማለት ተስፋ መቁረጥ ማለት አይደለም እነዚህ እነዚህ ይስተካከሉ እነዚህ እነዚህ ይሄዱ ተስፋ አለ ማለት ነው ስለዚህ ፖዚቲቭ አውትካም እንዲያመጣ እዛ ቦታ ላይ ዞሮ ዞሮ መልክ አይቀመጥም ሰው ነው የሚቀመጠው እዛ ጋር የሚቀመጠውን ሰውዬ የዚህ የሽግግር ፍት ቦታ ላይ የሚቀመጠውን ሰውዬ ማገዝ መርዳት ይጠበቅብናል የሚመጣውም ሰውዬ ደግሞ የምርም እውነተኛ የሽግር ፍት ኢትዮጵያ ውስጥ እንዲካሄድና በቃ እንዲበቃ ይሆን ያለው ነገር ኮሚትመንት ማሳየት ይጠበቅበታል ማለት ነው የሽግር ፍትህ በጋራውን ከምንሻገርበት ስለሆነ በጋራ ደግሞ ለመሻገር ጥረቶችንም አብረ ማድረግ አለብን ለማለት ወዳሉ መልካም እዚህ ስቱዲዮ ድረስ አክብረ መተ እንደዚህ ቃለ መጠይቅ ስለተደረግ በአድማጅ ተመልካች ደግሞ ያመሰግናለሁ መልካም እንግዲህ ጊዜው በዚህ ጋር ስለሚያበቃ እኛም ዝግጅቶቻችን በዚህ እንቋጫለን ማለት ነው ተመልካቾቻችን የዛሬው እለታዊ ዝግጅታችን ይህንን ይመስል ነበረ ከሌሎች የኢሳስ ዝግጅቶች ጋር መልካም ቆይታ ተመኘው